ቄስ አለባቸው ጌታ አሁን ቄስ አለባቸው ጌታ አሁን የተባለ ቄስ የወልድ ጂሰስ ቄስ ነው። ሶስት ህልውና እንዳለ ያምናል። ደግሞ ምን ብሎ እንደተረጎመም ደግሞ አብረን እናያለን። እያንዳንዱ የተናገረውን ነገር እናያለን። ሶስት ህልውና የሚባል ነገር አብ የሚባል ህልውና አለ፣ ወልድ የሚባል ህልውና ወይም ማንነት ወይም የእግዚአብሔር ልጅ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ህልውና ህልው የሆነ ማንነት አለ ህልው የሆነ ብሎ አስተምሯል። እና ይህንን ትላንትና ለመጠየቅ እነሱ ቤት ከዚህ ቀደም ያው እኛ ቤት መጥቶ ጥያቄውን ጠይቄው ሮጦ ወጥቷል። አልመልስም ብሎ ቤቱን ጥሎ እንደወጣ ታስታውሳላችሁ። ከዛ በኋላ ራሳቸው ቤት ሄጄ ለመጠየቅ ሞክሬ ነበር። የአማርኛ ችግር አለብህ ነው ያለኝ እንግዲህ ጥያቄውን ስጠይቀው። እና ያለን እስቲ ሁላችሁም ትሰሙትና የሰማችሁትን ነገር ትፈርዳላችሁ። ሁላችሁም አለባቸው ጌታሁን እኔ ጋብዛሃለው ሩሜን ከፍቼ እንድትመጣ። ከዚህ በፊት እኛ ሩም ተገኝተህ ጥያቄ ስጠይቅህ ከእኛ ሩም አምልጠ ወጥተህ ቤቴ ካልመጣህ አልመልስም ብለሃል። ትላንትና ቤት መጥቼ ለመነጋገር ፈልጌ ነበረ፣ እንደተለመደው ብሎክ አድርጋችሁኝ ወጥቻለሁ ማለት ነው። ስለዚህ ሀሳቤን እዚህ ጋር አቀርባለሁኝ በነፃነት መናገር የፈለግኩት እንደዚህ ነው የምትል ነገር ካለ እንድትናገር እድል እንሰጥሃለን። ተሳስተህም ከሆነ ተሳስቻለው እንድትል እድል እንሰጥሃለን። እዛ ቦታ ላይ ፓስተር በረከት በጣም ኢንቲሚዴት እያደረገ እያስፈራራ ከዚህ በፊትም እንዳደረጋቸው ቄስ ኤልያስ ሽባባውን አስፈራርቶ ከዚህ ከሶሻል ሚዲያ እንዳስወጣው፣ ቄስ ታምራየው ከድርን ከዚህ ሚዲያ እንዳስወጣው፣ ሁሉንም ያባረረ እንደሚያስወጣው፣ ሶሻል ሚዲያ ላይ እኔ ብቻ ነኝ መሪ ብሎ እንደሚያስወጣው አይነት ነገር በጣም ኢንቲሚዴት እንዳደረገህ ጭምር ተመልክቻለሁ ትላንትና። ይሄ ደግሞ ለእድሜህም ለቦታህም ለስልጣንህም ለምትመራው ህዝብም የሚመጥን ነገር አይደለም እና እዚህ ቦታ ላይ መጥተህ መነጋገር እንችላለን። በነፃነት እንድትናገር እድሉን አመቻችቼልሃለሁ አቶ ቄስ አለባቸው ጌታሁን። ስለዚህ ትላንትና ከዚህ ቀደም ምን ተናገርክ የሚለውን ነገር፣ ትላንትና ስጠይቅህ ምን መልስ ሰጠህ የሚለውን ነገር አንድ ላይ እንሰማለን። እና ደግሞ ከሰማን በኋላ ደግሞ ማንነት ማለት ምን ማለት ነው የሚለውን ነገርም እናያለን በዲክሽነሪ። ህልውና ማለት ምን ማለት እንደሆነ አሁንም እንመለከታለን ማለት ነው። ኦንሊ ጂሰሶች ወይም የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምን ብላ ታምናለች? ምን ብላ ታምናለች? በዚህ ጉዳይ ላይ ደግሞ አቶ ቄስ አለባቸው ጌታሁን ምን ብለው አስተምረዋል የሚለውን ነገር አብረን የምናይ ይሆናል ማለት ነው። እስቲ ቀጥል። ህልውና ሌላ ጉዳይ። እግዚአብሔር የሚባል ህልውና አለ፣ ወልድ የሚባል ህልውና አለ፣ ወይም የእግዚአብሔር ልጅ የሚባል ማንነት አለ፣ እግዚአብሔር አብ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ማንነት አለ። ኦልራይት፣ አሁን እስከዚህ ድረስ ያለውን በደንብ ልብ ብላችሁ አዳምጡ። ህልውና የሚባል ነገር አለ ወይም ማንነት ፐርሰናሊቲ ወይ ደግሞ ማንነት አለ ወይም ምን አለ ህልውና ህልው የሆነ ነገር አለ። ምን የሚባል? እግዚአብሔር አብ የሚባል ህልውና አለ፣ የእግዚአብሔር ልጅ ወይም ወልድ የሚባል ህልውና አለ፣ መንፈስ ቅዱስ የሚባል ማንነት ወይም ደግሞ ህልውና አለ ይለናል። የእግዚአብሔር ልጅ የሚባል ማንነት፣ እግዚአብሔር አብ የሚባል ማንነት፣ መንፈስ ቅዱስ የሚባል ማንነት ምንነት ምንድን ነው ሲባል፣ ይሄ መንፈስ ቅዱስ ነው የሚባል ማንነት ያለው፣ ይሄ ምንድን ነው ሲባል እግዚአብሔር አብ ነው ይባላል፣ ይሄ ምንድን ነው ሲባል የእግዚአብሔር ልጅ ነው ወይም ወልድ የሚባል ማንነት ወይም ምንድን ነው ህልውና ህልው የሆነ ነገር አለ። ኦራይት፣ ይሄ ማለት ምን ማለት ነው ብዬ ጠይቄው ነበር። እዛ ቦታ ላይ ከመድረሳችን በፊት ከነዛውን ካልኳቸው ማንነቶች ግን አምላክ እግዚአብሔር ብቻ ነው፣ እግዚአብሔር አብ ነው። ስለዚህ አሁን ሶስት ማንነቶች አሉ። የእግዚአብሔር ልጅ የሚባል ማንነት አለ፣ እግዚአብሔር አብ የሚባል ማንነት አለ፣ ምን አለ ሌላ መንፈስ ቅዱስ የሚባል ማንነት አለ።
እግዚአብሔር የሚባል ማንነት አለ የእግዚአብሔር ልጅ ወይም ወልድ የሚባል ማንነት አለ መንፈስ ቅዱስ የሚባል ማንነት አለ ልብ በሉ እግዚአብሔር አብ ወልድ አይደለም መንፈስ ቅዱስም አይደለም ምክንያቱም ማንነት የሚባል አለ መንፈስ ቅዱስ የሚባል ማንነት አለ ወይም ህልውና ህልው የሆነ አለ የእግዚአብሔር ልጅ ወይም ወልድ የሚባል ማንነት ወይም ህልውና አለ ህልው የሆነ ነገር አለ እግዚአብሔር አብ የሚባል ማንነት ወይም ደግሞ ህልውና አለ ከነዚህ ውስጥ ግን ከነዚህ ከእግዚአብሔር አብ ከእግዚአብሔር ልጅ ወይም ወልድ ወይም ከመንፈስ ቅዱስ ከነዚህ ህልውናዎች ግን አምላክ እግዚአብሔር አብ ብቻ ነው ይለናል ልብ በሉ አምላክ እግዚአብሔር አብ ብቻ ነው ይለናል ጥያቄው ይሄ ነው አንደኛ ማንነት ምን ማለት እንደሆነ ይነግረናል ወይም ህልውና ምን ማለት እንደሆነ ይነግረናል ይሄንን ስጠይቀው የመለሰው መልስ እንሰማለን የመለሰው መልስ ከመስማታችን በፊት ከዚህ በፊት የተናገረው ደግሞ አንድ ነገር ላሰማችሁ a few moments ago በሌላ መልኩ አባት ከሆነ አባት ነው በተጨማሪም ደግሞ እግዚአብሔር አምላክ ነው ለሁሉ የሁሉ አምላክ ነው እሱ ያዘጋጀው እሱ ያወጣው ነገር ሁሉ አምላክ ነው ኦኬ አሁን ምን አለ ደግሞ እዚህ ጋር እግዚአብሔር አምላክ ነው አባት ነው በደንብ ከሰማችሁት አባት ከሆነ አምላክ ነው እሱ ያዘጋጀው ነገር እሱ ያወጣው ነገር ሁሉ አምላክ ነው አለ እሱ ያዘጋጀው ነገር እሱ ያወጣው ነገር ሁሉ ምንድነው አምላክ ነው እግዚአብሔር አብ ነው አባት ነው አባት ያወጣው ነገር አባት ያዘጋጀው ነገር ሁሉ አምላክ ነው ይለናል ስሙት አንድ ጊዜ አባት ነው በተጨማሪም ደግሞ እግዚአብሔር አምላክ ነው ለሁሉ የሁሉ አምላክ ነው እሱ ያዘጋጀው እሱ ያወጣው ነገር ሁሉ አምላክ ነው ኦኬ ስለዚህ አብ ያወጣው ነገር ሁሉ ምንድነው አምላክ ነው ይለናል ከዚህ በፊት ምን ብሎናል እግዚአብሔር አብ የሚባል ማንነት አለ ወይም ህልውና የእግዚአብሔር ልጅ የሚባል ወይም ወልድ የሚባል ማንነት ወይም ህልውና አለ መንፈስ ቅዱስ የሚባል ማንነት ወይም ህልውና አለ ከነዚህ ከሶስቱ ግን አምላክ እግዚአብሔር አብ ብቻ ነው አለ በሌላ ጊዜ ሲያስተምር ደግሞ ምን አለ አብ የሁሉ ነገር አምላክ ነው አብ ያወጣው ነገር ሁሉ ደግሞ አምላክ ነው አለ ስለዚህ መንፈስ ቅዱስና ወልድ ከአብ አልወጡም ወይ አንደኛ ጥያቄያችን መንፈስ ቅዱስና ወልድ ከአብ አልወጡም በይ ለምን ነው አምላክ ሊሆኑ ያልቻሉት መንፈስ ቅዱስና የእግዚአብሔር ልጅ ወይም ወልድ ኦኬ ስለዚህ ይሄ ነበር ጥያቄው ይሄ ነበር ትላንትና እነሱ ቤት ሄጄ ለውይይት ቤቴ መተጠይቀኝ ስላለ ከዚህ ቀደም ውይይት ስናደርግ የተናገረው ነገር አለ ጥያቄ ስጠይቀው ሮጦ ወጥቷል ያውላችሁ ይሄንን እንስማ አንድ ጊዜ ይሄንን እንስማ ለባጫው አንዴ ኦኬ ይሄ ቪዲዮ አሁን የምትሰሙት ቪዲዮ ከዚህ በፊት ወንድማችን ኤፍሬም ባለ ጊዜ ቤት ገብተን እንዲወያይ ጋብዘነው መጥቶ ጥያቄ ስጠይቀው ቤቴ ከመተህ ካልጠየከኝ አልወያይም ብሎ የሄደበት ቪዲዮ ነው ቤቱ ደግሞ ሄጄ ስጠይቀው ምን እንደተናገረ ደግሞ ቀጥለን እናያለን አንድ ጊዜ አዳምጡት ተናሉ ይሄንን ሙሉ በሙሉ መጽሐፍ ቅዱሳዊ ማስረጃ ይሰጡናል አሁን ለሚናገሩት ነገር እግዚአብሔር የሚባል ህልውና አለ ወልድ የሚባል ህልውና አለ የእግዚአብሔር ልጅ የሚባል ማንነት አለ ወልድ ማለት ነው እግዚአብሔር አብ የሚባል ማንነት አለ ስንት ማንነት እንዳለ ይነግሩናል ቀጥሎ ያለውን ደግሞ እንስማ ከዚህ በፊት የተናገሩትን እንደዛው ካልኳቸው ማንነቶች ግን አምላክ እግዚአብሔር ብቻ ነው እግዚአብሔር አብ አምላክ እግዚአብሔር አብ ነው ከወልድ ወይም ከእግዚአብሔር ልጅ እና ከመንፈስ ቅዱስ ከሚባለው ማንነት
መንፈስ ቅዱስ ባል ማንነት አለ፣ የእግዚአብሔር ልጅ የሚባል ማንነት አለ፣ እግዚአብሔር አብ የሚባል ማንነት አለ። ከነዚህ ሁሉ ግን አምላክ ማን ነው? እግዚአብሔር አብ ብቻ ነው ብለዋል። አንደኛ በመሰረቱ ይሄ የኢትዮጵያ ሐዋርያት ቤተ ክርስቲያን እንደዚህ የሚባል አስተምሮ በጭራሽ የላትም። እሺ ቀጥሎ ያለውን ደግሞ እንስማ። በሌላ መልኩ አባት ከሆነ አባት ነው፣ በተጨማሪም ደግሞ እግዚአብሔር አምላክ ነው። ለሁሉ የሁሉ አምላክ ነው። እሱ ያዘጋጀው እሱ ያወጣው ነገር ሁሉ አምላክ እዚህ ጋር ያሉት እርሱ ነው አይደለ? አሁን እርሱ ያዘጋጀው ነገር እርሱ ያወጣው ነገር ሁሉ አምላክ ነው ደግሞ ይላሉ እዚህ ጋር። ኦኬ እኮ እግዚአብሔር ያወጣው ነገር ሁሉ አምላክ ነው። እሱን አታምንም? ቅድም ምን ብለው ነበር? ቅድም ምን ብለው ምን መሰለ? አይ አንዴ ይቅርታ ያርጉልኝ እና በስነ ስርዓት የተናገሩትን ነገር አብራርተው መናገር የሚችሉ ከሆነ እድል ሰጦታለሁ። ጥያቄ ላስቀምጥና እድል ሰጦታለሁ። እኛ ክፍል ና እናብራራለን። ምን ችግር አለው? ገብተዋል እኮ እዚህ ችግር ማናገር ስለማትችሉ ነው የማንገባው። እሺ ቆይ አማን ጥያቄ ጠይቅ፣ የምጠይቀውን ከዛ የእሳቸው ተራ ላይ ሚታላተ ዝም ብለው እሳቸው ይመልሳሉ። አሁን ጥያቄን ከሰማሁ ላይ ጥያቄ ጠይቃቸውና ሚዩት አድርግ አንተ፣ ከዛ እሳቸው መልስ ይመልሱ። ይኸውላችሁ የምሰሙ ሁላችሁ ጊዜ እንጠጦታለን። አሁን ጣልቃ አይገባም። እርሱ ያሰማና የሚፈልጉትን መልስ ሚዩት ያደርጋል። እሱ እርስዎ ማብራሪያ ይሰጣሉ። እዚህ የጻፋችሁት አርዕስት አለ፣ ችግር የለም። አንዴ ሰላም ስል ቄስ አለባቸው ጌታውን፣ እባኮትን አንድ ጊዜ እባኮ። መልካም እሺ፣ ስለማታናግሩ እዛ መልስላለሁ። ና እያናገር ነት ነው እኮ ያለ ነው አይደለም። እርስዎ መመለስ ካልቻሉ የእርሱ ቤተ እምነት ሰዎች ይህንን ጥያቄ መመለስ አይችሉም። ተባረኩ፣ እኔ መልስላለሁ። ናዛ ጥያቄ ልጠይቅ ነው። ያው አዳምጡኝ፣ ይመልሳሉ። ምን ነው እንደዚህ የሚያስፈራ ነገር? ማይ ግድነስ፣ በቃ እንዲህ ናቸው። ኦልራይት ስለዚህ ጥያቄ ልጠይቅ፣ እኛ ቤት መጥቶ ጥያቄ ለመጠየቅ አናግሬው ነበረ። ምን አለ እንግዲህ መልሱን ሳይመልስልኝ ሌፍት አድርጓል፣ ሩሙን ሌፍት አድርጓል። ጥያቄ አቅርቤለት ጥያቄ ላቀርብልህ ነው፣ አዳምጠኝ። ከተናገርከው ነገር ጥያቄን ላቀርብ ስለሆነ አዳምጠኝ ብዬ ስነግረው ጥሎ ወጥቷል። ኦልራይት ስለዚህ ቤቴ መተህ ጠይቀኝ ነው ያለው። ልስን አዎ፣ ስለማታናግሩ አለ። በጣም ናይስሊ ነው እያናገርን ያለ ነው። በአክብሮት ነው የተቀበልናቸው። ትልቅ ሰው ናቸው። ቄስ አለባቸው ጌታውን በአሜሪካ ባልቲሞር ላይ ቄስ ናቸው። ስለዚህ የተናገሩት ነገር በኢትዮጵያ ሐዋርያት ቤተ ክርስቲያን ላይ እንደዚህ አይነት ህልውና የሚባል ነገር፣ አብ የሚባል ህልውና ወይም ማንነት፣ የእግዚአብሔር ልጅ የሚባል ማንነት፣ ልብ በሉ ህልውና ወይም ማንነት ማለት ምን ማለት እንደሆነ ቪዲዮ ከፍቼ አሳያችኋለሁ። ከዛ በፊት ግን ትላንትና ይሄ ነገር የሆነው የዛሬ 2-3 ቀን በፊት ነው። ትላንትና እነሱ ቤት ሄጄ ለመጠየቅ ሞክሬያለሁ። ጥያቄ እንድጠይቅ ፈቃደኛ አይደሉም። አንድ ጊዜ ብቻ ድምፁን አሰማሁኝ። ከዛ በኋላ ብሎክ አድርገው ነው ያባረሩኝ። ግን በዛች በነበርኩበት ቆይታ ውስጥ ማንነት የሚባለውን ነገር ምን ብሎ እንደመለሰ እንመለከትና ወንድሞቼ ስላሉ ለነሱም ጊዜውን እሰጣለሁ ማለት ነው። ከዛ በፊት እንደነገርኳችሁ አግኝተነው ለመጠየቅ ሞክረናል። ጥያቄ አቅርበንለታል። ጥያቄው ምንድን ነው? ማንነት ማለት ምን ማለት ነው? ህልውና ያለው ነገር ነው። አብ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ማንነት ወይም ህልውና፣ ህልው የሆነ ነገር አለ። ህልው የሆነ እሱም እውነት ነው። በስጋ አለው አላለም፣ ህልውና ወይም ማንነት አለው ነው ያለው። ኦፍኮርስ ይህንን ነው እኛ የምናምነው። የእግዚአብሔር ልጅ የሚባል ማንነት ያለው አካል አለ፣ እግዚአብሔር አብ የሚባል ህልውና ወይም ማንነት አለ፣ ፐርሰን አለ። ይህንን ነው የምናምነው እኛም። ስሜት፣ ፈቃድ፣ እውቀት ያለው አካል አለ፣ ዌል ኢሞሽን ኢንቴለጀንስ ያለው ማንነት አለ ብለን ነው የምናምነው። ኦራይት ስለዚህ ይሄ ሰውዬ በስነስርዓት ብንነጋገር ይቅርታ ሰውዬ ስላልኩኝ፣ ይሄ ቄስ የምንመለከተው ቄስ በስነስርዓት ብንነጋገር ምናልባት ፐርሰን የሚለውን ሀሳብ ወደ አንድ ስምምነት ላይ መድረስ እንችላለን። ስለዚህ ዌልካም ቱ ትሪኒቲ ብለን መቀበል የምንችለው አይነት ሰው ይመስለኛል። ለዛም ነው ደግሜ አሁንም ወደ
ጥሪ አቀርብለታለሁ። ምናልባት እየሰማ ያለ ካለ መታደርሱለትም ካላችሁ ነፃ የሆነ ውይይት እንድናደርግ ወንድሞቼም አሉ ከነሱ ጋር ነፃ ውይይት እንዲያደርግ ግብዣ አደርጋለሁ። ስለዚህ በዚህ ንግግሩ መሰረት ጥያቄ ሊጠየቅ ገብቶ አልመለስም ብሎ ትቶ ለቆብ ወጣበት መሰረት እሱ ጋር ሄጄ ለማናገር ሞክሬያለሁ። ስለዚህ አሁን ምን ብሎ መለሰልኝ? ትላንትና ገብቼ ነበር። ያው እነሱ ቤት መግባት ጭንቅ ነው ታውቃላችሁ። በጣም ጭንቅ የሆነ አንዳንድ ሰዎች ሰውነታችሁ ሰፋ ያለ ሰዎች ካላችሁ የሆነ ጠባብ ቤት ውስጥ ለመግባት ተጨናንቃችሁ እንደምትገቡት አይነት ነገር ነው። ጭንቅ ነው በቃ። አስገብቷችሁ አያስወራችሁ ሚዩት ያደርገኛል። አስሬ ነው ሚዩት የሚያደርገኝ አያስወራኝም። በጣም ችግር ያለበት ቦታ ነውና ይሄ ነገር ደግሞ የሆነው አንድ ነገር ለእናንተም ተናግሬ ማልፈው ነገር ምንድን ነው? ቄስ በረከት ወይም ቀሲስ በረከት ሁሉንም ሰው በጣም ኢንቲሚዴት እንደሚያደርጋቸው እንደሚያስፈራራቸው ከቄሶች ሩም ከፍተው ሰዎችን እስከሚጋብዙ ሰዎች ድረስ ሩም ከፍተው ኑ ለውይይት ብለው እስከሚጣሩትን ሰዎች ጭምር ቄሶችን ጭምር ቄስ አለባቸው ኤልያስን ጭምር ቄስ ኤልያስ ሽባባውም በሱ ምክንያት ነው ከዚህ ከቲክቶክ ዓለም የጠፋው። ቄስ አለባቸው በነፃ ውይይት ማድረግ ያልቻለበት ሪዝን ይሄ ነው። እንደምታውቁት ማን ነው ቄስ ታምራየው ከድርም ከሚዲያ ላይ እንዲወገድ ተደርጓል። በማ ምክንያት በና የሆነ ያለው ነገር ይሄ ነው። ስለዚህ አንደኛ እኔ በጣም ነው ማዝ ነው በተለይ ሩም ለሚከፍቱ ሰዎች ሩም ከፍተው ለውይይት ሰውን ለሚጋብዙ ሰዎች በጣም ነው ማዝ ነው። በጣም እኔ ከወጣው በኋላ በጣም ሲቆጣቸው ነበር። ያንንም አሰማችኋለሁ። ለምንድን ነው የምታስገቧቸው? ለምንድን ነው እንዲገቡ የምታደርጓቸው? በራስ መተማመናቸው የልጆቹ ዜሮ እየገባ ነው ያለው። በጣም የሞተ ሰልፍ ኮንፊደንስ ነው ያላቸው እነዚህ ልጆች። በጣም የሞተ ሰልፍ ኮንፊደንስ። ማንም ሰው ወጥቶ ሀሳቡ በነፃነት የሚናገርበት ቦታ አይደለም ያ ቦታ። ስፔሱ በጣም የሞተ ቦታ ነው። አይዲያሊ ሰዎች መነጋገር አይችሉም። አይዲያ ሼር መደራረግ አይችሉም። ኦራይት። ስለዚህ ትላንትና ከገባው በኋላ ምንድን ነው የተመለሰልኝ የሚለውን እንመለከታለን። ደን ወደ ወንድሞቼ ሀሳብን እንዲሰጡ ልከፍተው ነው አንድ ስለዚህ ትላንትና እነሱ ቤት ሄጄ ነበር ይሄንን ጥያቄ ለመጠየቅ። ህልውና ማለት ምን ማለት ነው? ማንነት ማለት ምን ማለት ነው? ኦኬ። ስለዚህ መልስ የሚሰጠውን ተመልከቱ ልብ ብላችሁ፣ ከዛ በኋላ በማስረጃ ደግሞ እንቀጥላለን። አቁም ሲልት አቁማለክ፣ መናገር ሲፈልግ ታቆምልታለ። ትስማማለ በዚህ ጉዳይ? ችግር የለውም። የእሱ ቮይስ ነው፣ የማንም የተቀላቀለ ቮይስ የለውም። እሱ መልሱንማ ስለሆነ ነው እኮ ያልኩህ። አቆምልኝ ስል ታቆምልታለን ያልኩህ። ችግር የለውም። አማኒ መታል እንዴ ያስተጋባል እያለው ነው። ባይዘወይ ምንም ያስተጋባ ነገር የለም። ማንም ኮመንት ላይ ያስተጋባል ያለው ሰው የለም። የሆነች ወርድ ጣል ማድረግ ፈልጓል። ፓስተር ብሎ ሊጠራኝ ስለፈለገ እያናገረኝ ነው። አማኒ መታል እንዴ ይለኛል። ራሱ ሳብ አድርጎ ወደ ላይ አስገብቶኝ ማለት ነው። ህጻናቶች ስለሆኑ መቼስ ያስተጋባ። ቶሎ ብለህ በርዕሱ ላይ እናወራለና ያመጠክ ቦይሱን አሰምና ፓስተርም ስለሆን በዚህ በርዕሱ ዙሪያ ታሰምረናል። ሰምታችኋል። ፓስተርም ስለሆንክ ይለኛል ማለት እናንተ ልጆች። ችግር የለም ጨነቃ፣ አንተ ብዙ አትጨነቀ። እግዚአብሔር የሚባል ህልውና አለ፣ ወልድ የሚባል ህልውና አለ፣ ወይም እግዚአብሔር ልጅ የሚባል ማንነት አለ፣ እግዚአብሔር አብ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ማንነት አለ። እየተሰማ ነው? ድምፅ ይሰማ? እሺ። ስለ ማንነት ጉዳይ የእግዚአብሔር ልጅ የሚባል ማንነት አለ፣ እግዚአብሔር አብ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ማንነት አለ ብለህ ተናግረሃል። እና እስቲ ቀጥለን ምስማውም እንደሚል እንደዛውም ካልኳቸው ማንነቶች ግን አምላክ እግዚአብሔር ብቻ ነው። እግዚአብሔር አብ። ኦኬ። ከነዚህ አምላክ ከእግዚአብሔር ልጅ አንተ እኮ አውዱ ክፍል ይተባል አብራሪ አልተባል። እሺ፣ አሁን የጠየቁ ነው እዚጋ ኦራይት፣ ጥያቄ ልጠይቅ። የአንተን ድምፅ ላሰማ አይደለም የገባሁት እኮ፣ በድምፅህ መሰረት ጥያቄ ልጠይቅ ነው።
ኦኬ ጠየቀኝ። አሁን አልጠየኩም ጥያቄን አልጠየኩም። ገና ልብ ብላ አዳምጣኝ። ትንሽ ደቂቃ ነው ማወራው፣ አትረባረቡላችሁ። ስለዚህ የእግዚአብሔር ልጅ የሚባል ማንነት አለ ብለሃል። እግዚአብሔር አብ የሚባል ማንነት አለ ብለሃል። መንፈስ ቅዱስ የሚባል ማንነት አለ ብለሃል። ከነዚህ ሁሉ ግን አምላክ እግዚአብሔር አብ ብቻ ነው ብለሃል። በመጀመሪያ ደረጃ ማንነት ማለት ምን ማለት እንደሆነ ትነግረኛለህ። ሁለተኛ ደግሞ ከዚህ በፊት የተናገርከው ቪዲዮ ላይ አብ ያስገኘው ነገር ሁሉ፣ አብ ያወጣው ነገር ሁሉ አምላክ ይባላል ብለሃል። ኦልራይት፣ እሱን ደግሞ የሆነር ስማ ጨርሰው። በሌላ መልኩ አባት ከሆነ አባት ኦኬ፣ ኋላ ላይ ለሚናገረው ነገር የሁለተኛውን ቪዲዮ መልስ ሳልሰጥበት ነው በብሎክ የተሸኘሁት። ጥያቄውንም አልጠየቅኩም። አብ ያስገኘው ነገር ሁሉ አምላክ ነው ብለሃል ብዬ በአፍ የተናገርኩ ማስረጃውን ሳላቀርብ ነው የመጀመሪያውን ጥያቄ መልስ መስጠት አለብኝ አለ። ስለዚህ አሁን መልሱን በደንብ አዳምጡት። ማንነት ወይም ህልውና ብሎ የተናገረውን ነገር ወደ ምን እንደሚቀይረው አዳምጡ። አሁን እሺ፣ ይሄ በጣም ግልጽ ነው። ወልድ የሚባል ወይም የእግዚአብሔር ልጅ የሚባል መንፈስ ቅዱስ የሚባል ማንነት ወይም የሚባል ነገር አለ ነው። ኦራይት፣ እየሰማችሁ የሚባል ነገር አለ፣ ማንነት የሚባል ነገር አለ። ነገር የሚባል ነገር የለም። በመሰረቱ ነገር የሚባል ነገር የለም። ምንም ነገር ነገር ዋርዝ ነገር ምንድን ነው? ነገር ማንነት ነው ጥያቄው። ማንነት ማለት ምን ማለት ነው? ህልውና ማለት ምን ማለት ነው ጥያቄው። ተመልከቱ፣ አሁን ነገር ብሎ ጀምሯል። ወደ ምን እንደሚቀጥል እንሰማለን። የሚባል አምላክ አለ አይደለም? አብ የሚባል አምላክ አለ፣ ወልድ የሚባል አምላክ አለ፣ መንፈስ ቅዱስ የሚባል አምላክ አለ አይደለም? ወልድ የሚባል ስያሜ አለ። ኦራይት፣ እየሰማችሁ ነው አይደለ? ማንነት ስያሜ ወደሚል ነገር ተቀየረ። ማንነት ህልውና ስያሜ ወደሚባል ነገር ተቀየረ። በደንብ ልብ ብላችሁ እንድትሰሙ ነው። እሺ፣ ቀጥል። ማንነት ነው ያልከው። ወልድ የሚባል ማንነት አለ። መልስ እየሰጠ ስለሆነ አመን ማይክ ታድርግና ስማ። ይኸውልህ ወልድ የሚባል ወይ ታች ትሆናለህ ማለት ነው። ማይክ ሙት ማድረግ። አረ ማይክሽን ዘጊ እባክሽ። እንዴ ስነ ስርዓት እያወራ አይደል? እሺ፣ አንድ ጊዜ መካከል አትግባ። ጥያቄን ጠይቀሃል። ወልድ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ማንነት አለ። የሚባል ማለት ነው ተብሎ የሚጠራ ማለት ነው። ተብሎ የሚጠራ ምን ልበለው? ወልድ የሚባል ምን ልበለው አለ። እኔን ይጭነቀኝ። ምን ትለዋለህ? ቀድመህ ማንነት ብለኸዋል እኮ ህልውና። ወልድ ተብሎ የሚጠራ መጽሐፍ ቅዱስ ላይ ማንነት አለ፣ ምን ብዬ ልበለው ብሎ ይጠይቀኛል። ህልውና አለ ብሎ ነግሮናል እኮ መጀመሪያ። ቀጥል እስቲ። ወይም ወልድ ተብሎ የሚጠራ የእግዚአብሔር ልጅ ተብሎ የሚጠራ መንፈስ ቅዱስ ተብሎ የሚጠራ ማንነት አለ። እንደዛ አይደለም ያልከው፣ ማንነት ነው ያልከው። በማንነት ደረጃ ማንነት ማለት ምን ማለት ነው? ኦኬ፣ ከዚህ በኋላ ቀሲስ በረከት ይገባሉ። ይበጠብጣል ማለት ነው፣ ሁኔታውን ይበጠብጣል፣ እንድንወርድ ያደርጋል። ለማንኛውም ስሙት። ሚት አድረግ ማነው፣ እውነትን በፍቅር እባክህ አትረብሽ። ከሁሉም ማለ ጥያቄ ጠይቀሃል፣ እባክህ ጥያቄ ጠይቀሃል እስኪጨርስ ድረስ ሲጨርስ እድል ይሰጠሃል። እባክህን ስለዛ አትግባ። እና ወልድ የሚባል የእግዚአብሔር ልጅ የሚባል መንፈስ ቅዱስ የሚባል የለም መጽሐፍ ቅዱስ ውስጥ አይለውም። መጽሐፍ ቅዱስ ነት ብለሃል። ማንነት ማለት አንተን አይደለም እየጠየኩህ ያለሁት። አትግባ። ወልድ ተብሎ የሚጠራ አለ፣ መንፈስ ቅዱስ ተብሎ የሚጠራ አለ፣ ወይም ወልድ የሚባል ማንነት አለ። ሰምታችኋል አይደል? ወልድ ተብሎ የሚጠራ አለ፣ ማንነት አለ። ወልድ ተብሎ የሚጠራ መንፈስ ቅዱስ ተብሎ የሚጠራ ምን አለ? ማንነት አለ።
አሁን እዚህ ጋር እሱ ለመቀየር የፈለገው ምንድነው? መጣሪያ ሊያደርገው ነው የፈለገው። እኔ ጥያቄ ምንድነው? ህልውና ያለው ማንነት ማለት ምን ማለት ነው? ማንነት ማለት ምን ማለት ነው? ህልውና ማለት ምን ማለት ነው? ጥያቄ መጠሪያ ይለኛል። መጠሪያ ብዬ አልጠየቅኩም። እኔ አብ የሚባል መጠሪያ ብለሃል። መንፈስ ቅዱስ የሚባል እኔ አላቅም። አብ ተብሎ እንደተጻፈ መጽሐፍ ቅዱስ ላይ ወይንስ መንፈስ ቅዱስ ተብሎ መጻፉን አላቅም፣ ወይንስ የእግዚአብሔር ልጅ መባሉን አላቅም። እኔ ጥያቄው የእግዚአብሔር ልጅ የሚባል ማንነት ብለሃል። ማንነት ማለት ምን ማለት ነው? ነው ማንነት ማለት መጠሪያ ማለት አይደለም። ህልውና ማለት መጠሪያ ማለት አይደለም። እሱን አሁን ወንድሞች ያብራሩታል። እንቀጥላለን። ስጋ እኮ አለ እኮ የሚሰጥ መንፈስ ቅዱስ አለ እኮ። ግን አምላክ እግዚአብሔር አምላክ ብቻ ነው፣ እግዚአብሔር አብ ብቻ ነው ብዬ እዛ ላይ የተናገርኩትን ራስ ቅድም እንትን እንዲናገር አድርገዋል። እግዚአብሔር የሚባል አምላክ አለ፣ ወልድ የሚባል አምላክ አለ፣ መንፈስ ቅዱስ የሚባል አምላክ አለ እና ወልድ የሚባል ማንነት አለ፣ መንፈስ ቅዱስ የሚባል ማንነት አለ፣ አብ የሚባል ማንነት አለ ማለት በጣም የተለያየ ነው። ወልድ የሚል ቃል መጽሐፍ ቅዱስ ውስጥ ባይኖር ኑሮ፣ መንፈስ ቅዱስ የሚል ቃል መጽሐፍ ቅዱስ ውስጥ ባይኖር ኑሮ፣ ወይም አብ የሚል ቃል ባይኖር ኑሮ ይህ ጥያቄ የሚሆንበት ሰው ልክ ነው እላለሁኝ። መጽሐፍ ቅዱስ ውስጥ ግን ወልድ ካለ፣ መንፈስ ቅዱስ ካለ፣ አብ ካለ ስህተቱ እነዚህን የተለያዩ አምላኮች አድርጎ መቁጠሩ ነው እንጂ አባቴ ይላል፣ ልጄ ይላል፣ መንፈስ ቅዱስ ይላል ጌታ ኢየሱስ ክርስቶስ። ስለዚህ እነዚህ ስያሜዎች መጽሐፍ ቅዱስ ውስጥ የሉም ወይ ብሎ የሚጠይቅ ሰው ካለ መልሱ አለ ነው። ተመልከቱ፣ ያልተጠየቀውን ነገር ነው የመለሰው። እኔ መንፈስ ቅዱስ የሚባል ስያሜ፣ የእግዚአብሔር ልጅ የሚባል ስያሜ፣ አብ የሚባል ስያሜ መጽሐፍ ቅዱስ ውስጥ አለ ወይ ብዬ አልጠየቅኩም። ማንነት፣ ህልውና፣ የእግዚአብሔር ልጅ የሚባል ማንነት፣ ማን የእግዚአብሔር ልጅ፣ ማን መንፈስ ቅዱስ፣ ማን ነው ይሄ? አብ፣ እግዚአብሔር አብ። ይሄ ማን ነው? የእግዚአብሔር ልጅ ወይም ወልድ። ይሄ ማን ነው? መንፈስ ቅዱስ የሚባል ማንነት፣ ህልው የሆነ ማንነት አለ። ይሄ ነው ጥያቄው። መጠሪያ ይለኛል፣ ስያሜ ይለኛል፣ ያልተጠየቀውን ነገር ያወራል። እነዚህ አምላኮች ናቸው ወይ? የተለያዩ አምላኮች ናቸው ወይ? መልሱ የተለያየ አምላክ የለም፣ ያለው አምላክ እግዚአብሔር አብ ብቻ ነው ነው። ስለዚህ ይሄ ሰውዬ አሁን ያስረዳው ነገር አለ፣ ሰምታችኋል። እኔ እርስ በእርሱ ነው የማያይዘው። አንደኛ የጠየቅኩትን ጥያቄ ስፔሲፊካሊ አልመለሰልኝም። ጥያቄን በደንብ ሰምታችሁ ከነበረ ምንድን ነው ማንነት ማለት ወይም ህልውና ማለት ምን ማለት ነው ነው ማንነት ማለት ወይም ህልውና ማለት ምን ማለት ነው? የእግዚአብሔር ልጅ የሚባል ህልውና ሲባል ምን ማለት ነው? የእግዚአብሔር ልጅ የሚባል ማንነት አለ ሲባል ምን ማለት ነው ነው? እሱ ግን አሁንም እስቲ ካድርጎ የመለሰልኝ ምንድን ነው እዚህኛው ቪዲዮ ላይ መጠሪያ ወይም ስያሜ አለ ወይም እንደተጻፈ እየነገረኝ ነው። መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ተብሎ ወይም መንፈስ ቅዱስ ተብሎ እንደተጻፈ ነው የሚነግረኝ። ይሄ የተጻፈው ነገር ግን ህልውና ነው ብሎ መጀመሪያ አስተምሯል። አሁን እግዚአብሔር አብ ብቻ ነው አምላክ ብሎ እዚህ ጋር ተናግሯል። ድጋሚ ቅድም ያሰማኋችሁ ቪዲዮ ላይ ካስታወሳችሁ ግን ደግሜ አንዴ ቪዲዮ ላሰማችሁ። አብ ያስገኘው ነገር ሁሉ ግን አምላክ ነው ብሏል። ደግሞ ሌላ ቪዲዮ ላይ በደንብ አንድ ጊዜ ቺን ፓርት ላሰማችሁና እነ ፓስተር ይቀጥላል። ስሙት፣ አሁን ልብ ብላችሁ ስሙት። በሌላ መልኩ አባት ከሆነ አባት ነው፣ በተጨማሪም ደግሞ እግዚአብሔር አምላክ ነው። ለሁሉ የሁሉ አምላክ ነው። እሱ ያዘጋጀው እሱ ያወጣው ነገር ሁሉ አምላክ ነው። ኦኬ፣ ምንድን ነው? እግዚአብሔር አብ አምላክ ነው። እሱ ያዘጋጀው ነገር እሱ ያወጣው ነገር ሁሉ ምንድን ነው? አምላክ ነው። እኔ አይደለም ያልኩት ይሄንን፣ ይኸው በተጨማሪም ደግሞ እግዚአብሔር አምላክ ነው። ለሁሉ የሁሉ አምላክ ነው። እሱ ያዘጋጀው እሱ ያወጣው ነገር ሁሉ አምላክ ነው። አለቀ አለቀ። በአንድ ምላስ ነው፣ በአንድ ራስ ሁለት ምላስ የሚባል ነገር ይሄ ነው። መጀመሪያ ምን አለ? እግዚአብሔር አብ ብቻ ነው አምላክ አለ። አሁን ህልውና ብሎ ተናግሮ ስለነበር ህልውና ላይ መጥቼ ህልውና ወይም ማንነት ማለት ምን ማለት ነው ብዬ ስጠይቀው መጠሪያ ወይም ስያሜ ነው አለ። እግዚአብሔር አብ ብቻ ነው አምላክ አለ።
እዛ ለዛች ፎር ደ ሴክ ኦፍ አርጊመንት ብቻ ፎር ደ ሴክ ኦፍ አርጊመንት ብቻ እዛ ቦታ ላይ ቆሞ ለሚናገረው ነገር ብቻ ሪስፖንሲብል የሆነ ለሰዎች ህሊና ማይጠነቀቁ ሰው ሲጠይቀኝ ምን ብዬ መናገር እችላለሁ ለወደፊት ብለው ማሰብ ማይችሉ ሰዎች ፎር ደ ሴክ ኦፍ አርጊመንት ብቻ የማይኖሩትን እውነት እየተናገሩ ይውላሉ። እንደዚህ አይነት ሰዎች ማለት ነው። ስለዚህ እግዚአብሔር አምላክ እግዚአብሔር አብ ብቻ ከሆነ እግዚአብሔር አብ ደግሞ ያዘጋጀው ነገር ያወጣው ነገር ሁሉ ምንድን ነው ማለት ነው? አምላክ ነው ይለናል። ከሱ ከራሱ አንደበት ነው የሰማነው ይሄንን። ስለዚህ ምንድን ነው እግዚአብሔር አብ የሚባል ህልውና አለ፣ እግዚአብሔር ወልድ የሚባል ወይም ማን ነው የእግዚአብሔር ልጅ የሚባል ህልውና ወይም ህልው የሆነ ማንነት አለ፣ መንፈስ ቅዱስ የሚባል ህልውና ወይም ህልው የሆነ ማንነት አለ። ይሄ ነበረ ጥያቄው። ስለዚህ ምንድን ነው ብሎ የመለሰው መጠሪያ ወይም ስያሜ ለማለት ነው የሚል ነገር ነው። በረከት ደግሞ ማንነት ከዚህ በኋላ ምንም አይነት ጥያቄ እንዳልጠይቅ እችን ከተናገሩ በኋላ በብሎክ አሰናብተውኛል ማለት ነው። አሁን እድሉን ለወንድሞች ነው የምሰጠው። ፓስተር የምትለው ነገር ካለ ቀጥልና ሀሳብ ስጡበት። ወንድሞች ና ከዛ እመጣለሁ እኔ። እሺ ኦልራይት። እሺ ቢንዬ የምትለው ነገር ካለ በህልውና ማለት አንድ ጊዜ ግን ቪዲዮ ምናልባት ማየት የምትችሉ ከሆነ ቪዲዮ ሌላ አድርግና ማንነት ማለት ትርጉሙን አንዴ ባሳያችሁ ደስ ይለኛል። ኦኬ ያ እዛ ቤት ብሎክ ነው፣ በብሎክ ነው የምንወጣው ሁላችንም እንደምናውቀው። ስለዚህ ማንነት ማለት ምን ማለት ነው? አይደንቲቲ ያለው ነገር ነው፣ ፐርሰናሊቲ ያለው ነገር ነው። ማንነት ማለት አይደንቲቲ ወይም ፐርሰናሊቲ ይባላል። መጠሪያ አይደለም ወይም ስያሜ አይደለም። ማንነት ተዛማጅ ቃላት ማንነት፣ ባህሪ፣ ጠባይ፣ ሰው፣ ተመሳሳይነት የሚል የመዝገበ ቃላት ፍቺ የያዘ ቃል ነው። ኦኬ። ህልውና ማለት ደግሞ ይሄው ህልውና ይታያችኋል። ህልውና ማለት ያው እዚህ ጋር የሚነበባችሁ ከሆነ ኮንሽስነስ ይላል። ኮንሽስ የሆነ ነገር ነው። ኮንሽስ ማይንድ ህልውና ይባላል። ኮንሽስ የሆነ ነገር በደንብ ግልጽ ነው አይደለ? ማሳየው ነገር ለሁላችሁ። ስለዚህ አይደንቲቲ ያለው ፐርሰናሊቲ ያለው ነገር ምን ይባላል? ማንነት። ህልውና ደግሞ ኮንሽስ የሆነ ነገር ህልው ነው ተብሎ ይጠራል ማለት ነው። ቢኒዬ ቀጥል አሁን። አማንዬ በጌታ ኢየሱስ ይባርክ። ጭንቅላታቸውን በሁለት ድንጋይ መካከል ነው ያስቀመጡት። በቃ በቀደምም የነበረው ጭቅጭቅ ላይ ህልውናን ዲፋይን አድርጉ፣ ፐርሰንን ዲፋይን አድርጉ ብለን ስንጠይቃቸውን መመለስ ፈጽሞ ያልፈለጉት ዲፋይን ካደረጉ ስላሴ ላለመቀበል ምንም ምክንያት አይኖራቸውም። ከዛ ቀጥሎ ማለት ነው አማርኛው ምንም አይደለም፣ ስላሴን ግን ፈጽሞ ልትክዱት አትችሉም። እግዚአብሔር አብ አለ፣ መንፈስ ቅዱስ አለ፣ ወልድ አለ። ሶስቱ ማንነቶች አሉ። በአንድ አምላክ ሶስቱ ማንነቶች አሉ፣ ሶስቱ አካላቶች አሉ። ይሄንን የፈለጋችሁትን ብትሆኑ ይሄንን ፈጽማችሁ ልትክዱ አትችሉ። ብትክዱም በራሳችሁ ላይ ነው ክፋትን እየደረባችሁ ያላችሁት። በረከትና አስተማሪዎቻችሁ እንደዚሁ ሌሎችም አስተማሪዎቻችሁ የሚጭኑባችሁን ሳይሆን የእግዚአብሔር ቃል እውነት በግላጭ የተጻፈውን እርሱን አንብቡት። ይሄን ያህል በፊት ለፊታችሁ አስተማሪዎቻችሁ ይሄን ያህል
እናንተ ባለአምሮ እንኳን እንዳልሆናችሁ አድርገው በፊት ለፊታችሁ የቃላት ጨዋታ እየተጫወቱባችሁ እየደበቋችሁ እውነትም ምን አይነት በምን አይነት ማደንዘዝ እንዳደነዘዟችሁ አላቅም። አሁንም እንደ እውነት ገትራችሁ ተከራከሩላታላችሁ። ጌታ ኢየሱስ አይናችሁን ያብራው። ከዚህ ሰይጣናዊ ትምህርት እግዚአብሔር ነፃ ያውጣችሁ በጌታ በልጁ በኢየሱስ ክርስቶስ። ሌላ እኔ ምንም ማለት አልችልም። This is amazing. እኔ አሁን የሰማሁት ነገር በጣም የሚገርም ትንታኔው፣ በተለይ በጣም የሚገርም ትንታኔ ነው። ዳንኤል ወይ ሌሎቻችሁ ቀጥሉ። ተባረኩ። ተባረክ ቢኒዬ። ሰው ወንድሞች ሲገቡ እሺ እንትታወሯቸዋላችሁ። ልክ ነህ ቢኒዬ፣ የተናገርከው ነገር ላይ አንተ ትንሽ ለመጨመር ምንድን ነው የሚያመጡት ሀሳብ አለ። ድንገት መጽሐፍ ቅዱሱን አብዛኛው ሰው መጽሐፍ ቅዱስን አያጠናም። እኔ ይህንን እንዲሁ ዝም ብዬ አይቼ ማስተዋል እችላለሁኝ። እዛ ቤተ እምነት ላይ ያሉ ሰዎች መጽሐፍ ቅዱስን የሚያጠና ሰው ገብቶ መጽሐፍ ቅዱስ ላይ እንወያይ ሲባል ገብቶ ይወያያል። እንደው የፕሮቴስታንት እንደው አድጎ መጽሐፍ ቅዱስን ባያጠና ሴንዴ ስኩል ላይ የጠጣትን እንኳን ገና በልጅነት የጠጣትን እንኳን መጽሐፍ ቅዱስ ጴንጤ ተነስቶ እንደሚያወራ አውቃለሁ። ገና ገብቶ ጠዋት ልጅ እያለ ገና የተማራትን እንኳን ገብቶ እውነት እንደሆነ ስለሚመሰክርለት መንፈሱ ውስጡ ስለሚመሰክርለት ገብቶ ለማውራት ይሞክራል። እነዚህ ሰዎች መጽሐፍ ቅዱስ አያነቡም። እነዚህ ትላልቆቹ ደግሞ የተናገሩትን ነገር ሲጠየቁ ፎር ደ ሴክ ኦፍ አርጊመንት ብቻ፣ ለአርጊመንት ብቻ ህዝቡ እዛ ጋር እንዳይደናገጥባቸው እዛ ጋ የተሰበሰበው ደንባራ እንዳይሆንባቸው እንዳይደናበርባቸው ተደናብሮ የሆነ ጉድጓድ ውስጥ እንዳይገባባቸው ብቻ በማሰብ የተናገሩትን ነገር ይክዱታል። አሁን ይሄ ሰው እኔ ስጠይቀው ምንድነው መጨረሻ ላይ የመጨረሻ መልሶ አማርኛ ስለማትችል ነው አለኝ። አማርኛ አትችልም አለኝ። በቃ ኦኬ፣ አማርኛ ስለማትችል ነው አለኝ። እኔ አማርኛ ካልቻልኩኝ እንግዲህ እኔ የምናገረው ምግባባው በአማርኛ ነው፣ በአማርኛ ቋንቋ ነው። አሁንም ወንድሞቼም ሁሉም እያወራን ያለ ነው በአማርኛ ነው። በደንብ ነው ማንበብም መጻፍ የምችለው። እና ምንድን ነው ያለኝ፣ እነዚህ ሰዎች እንዳይደናበሩበት ብቻ ብሎ ወደ ስያሜነት ቀየረው። ስያሜ ማለት ነው አለ፣ ማንነት፣ ህልውና ብሎ ተናግሮ ፐርሰናሊቲ፣ አይደንቲቲ ገብቷል። ማንነት ብሎ የእግዚአብሔር ልጅ የሚባል ማንነት አለ፣ ግን አምላክ አይደለም አለ፣ ግን ማንነት ነው። ኦኬ፣ ይሄንን አሁን እስቲ እንደ ዶክትሪን ይዘ ነው የእግዚአብሔር ልጅ የሚባል ማንነት አለው ወይም የእግዚአብሔር ልጅ የሚባል ማንነት አለ፣ የእግዚአብሔር ልጅ የሚባል ህልውና አለ ብለን መጽሐፍ ቅዱስ ላይ ገብተን ይሄ ህልውና ወልድ ወይም ልጅ የተባለው ህልውና ወይም ማንነት መጽሐፍ ቅዱስ ሳ እናንተ እንደምትሉት ህልውናን ካመናችሁ ማንነትን ካመናችሁ ኦልራይት፣ ህልውና የሚባለውን ወይም ማንነትን ካመናችሁ መጽሐፍ ቅዱስ ላይ ገብተን እስቲ የእግዚአብሔር ልጅ የምንለው ህልውና እሱ አምላክ አይደለም ወይ ወደሚለው ደግሞ አሁን ከወንድሞች ጋር ገብታችሁ እንድትወያዩ እድል ሰጣችኋለሁ። ልጅ ሰሶች፣ የአንድ አካል ልጆች፣ ይሄ በጣም ግልጽ ነው። ባይ ዘ ዌይ ምንም በማያጠራጥር መንገድ ነው ሰውየው የተናገሩት። ህልውና በሚል ብቻ አላቆሙም። ህልውና ማለት ኤግዚስተንስ ማለት ነው። ኤግዚስት ያደርጋል፣ አለ ማለት ነው። እና ህልው ነው አንድ ነገር ከተባለ ዲስቲንክት ነው፣ የራሱ የሆነ ቅዋሜ ማንነት አለው። ሶ በሆነ ታይም ኤንድ ስፔስ በሆነ ሪልም ኤግዚስት ያደርጋል ማለት ነው። ስለዚህ ህልውና አለ የሚለውን ነገር አስምሮ ነው የጀመሩት። ከዛ በኋላ ደግሞ ማንነት በሚል ደግሞ ይህንን ሀሳብ አጠናከሩና ምንም ጥርጥር የለውም ይሄ አነጋገር ሪሊ ሰውየው አማርኛ የሚያውቁ ከሆነ ማለት ነው እንዲህ ለማለት ፈልጌ ነው በሚል የሚስተካከል አይደለም። ምክንያቱም እነዚህ ቃላት ስታንዳርድ የሆነ ትርጉም ያላቸው ናቸው። ለማለት ፈልጌ በሚል አይስተካከልም። ይሄ የዶክትሪን ጉዳይም ነው ደግሞ እና ከባድ ነገር ነው። ስለዚህ እንደው በቃ እንደው አምልጦኝ ነው የተናገርኩት ብሎ አንዱ ሰውዬ እንዳለው አምልጦኝ ነው የተናገርኩት ካላሉ በስተቀር አይ ለማለት የፈለግኩት በሚል ንግግር የሚታረም አገላለጽ አይደለም
ሰውየው የተጠቀሙት ህልውና ብለው ነው የጀመሩት። ኤግዚስተንስ ብለው የአንድን ነገር ዲስቲንክሽን በሚገልጽ ቃል ተጠቅመው ነው የጀመሩት። ከዛ በኋላ ደግሞ ማንነት የሚል ደግሞ አስከተሉ ማለት ነው። ስለዚህ ሶስቱን አካላዊ ማንነቶች ተቀብለዋል በዚህ አነጋገራቸው ማለት ነው። ስህተት ነው የሚሉ ከሆነ አይ ተሳስቻለሁ ብለው ይቅርታ መጠየቅ አለባቸው። አለበለዚያ ግን እንደዚህ ለማለት ፈልጌ ነው በሚል የሚታረም አይነት አገላለጽ አይደለም የተጠቀሙት ሰውየው እና አሁን ይሄ ነገር ሪሊ እዛ ቤተ እምነት ውስጥ ምን አይነት ችግር እንዳለም ጭምር በደንብ የሚያሳይ ነው። አንዱ ወጥቶ አብ ማንነት ነው ይላል፣ ፐርሰን ነው ይላል። ሌላው ተነስቶ ደግሞ አይ ፐርሰን አይደለም ይላል። አንዱ ተነስቶ አይ ወልድ ስጋ ብቻ ነው ይላል። አይ ወልድ ስጋ ብቻ ነው አላልንም ደግሞ ብሎ የሚያስተባብል ይመጣል። ከዛ የወልድን ደግሞ ማንነት ተቀብሎ ስጋዊ ማንነት አድርጎት አብን ደግሞ መለኮታዊ ማንነት አድርጎ በሁለቱ መካከል ያለውን ኢንተራክሽን በዚህ ለማስታረቅ የሚሞክር ሰው ይመጣል እና እንዲህ እንዲህ እያለ አንዳንዱ መንፈስ ቅዱስን ራሱ ኢየሱስ ነው ይላል። ሌላው ደግሞ አይ ከእግዚአብሔር የሚወጣ የሆነ ኃይል ነው ይላል። እና ዝብርቅርቅ ያለ ነገር ነው እንግዲህ ከዛ መንደር እየሰማን ያለ ነው። እና የቤተ እምነቱንም ጭምር ችግር የሚገልጽ ነው። እና ምንድን ነው ይሄ አሁን የአገላለጽ ችግር ብቻ አይደለም፣ እዛ ቤት ውስጥ የእምነት አቋም ልዩነቶች አሉ፣ የእምነት አቋም ልዩነቶች አሉ። ከዚህ በፊት ያው ሚዲያ ስላልነበረ የአንድ ሰው ድምፅ ብቻ ነበር ሲሰማ የነበረው በመጽሐፍት ቢሾፕ ተክለ ማርያም የእሳቸውን ሀሳብ ብቻ ነበረ ስንሰማ የነበረው። ሌሎቹ በጣም ሪዘርቭድ ናቸው። እግዚአብሔር አንድ ነው፣ በማንነት አንድ ነው ወዘተረፈ የሚለውን ነገር ኢንፋሲስ ለመስጠት ቢሞክሩ ዘርዝረው ግን መናገር ላይ በጣም ይፈራል። አሁን ቢሾፕ ደጉ መጽሐፍ ጽፏል። እንደ ቄስ ተክለ ማርያም ግን ዘርዝረው አልተናገሩ። ስለዚህ ሌሎቹ ሲጽፉ ፈራ ተባ እያሉ ነው። በደንብ ዘርዝረው ለመናገር ሲሞክሩ የምናያቸው የቤተ እምነቱን መስራች ነው። እሳቸው ራሳቸው ኮንሲስተንት የሆነ ነገር አይናገሩም። ሶስት መንገዶች ይሉና ሶስት ነገሮችን ይገልጻሉ። ባይዘ ሶስት መንገዶች ማለት ቅልጥ ያለ ሰባሊዮሳዊነት ነው፣ ሞድ ማለት እኮ ነው። ሶስቱ መንገዶች እንደ አብ፣ እንደ ወልድ፣ እንደ መንፈስ ቅዱስ የሚለው አገላለጽ ማለት ይሄ ሰባሊዮስ ነው። ይሄ ግልጽ ነው፣ ሶስት መንገዶች ከተባለ ማለት ነው። እነዚህ ደግሞ እንትን ናቸው፣ እንደዚህ ናቸው ብሎ ሳይመልታይነስሊ እነዚህን መንገዶች የተባሉትን ነገሮች ለማስቀመጥ መሞከር ደግሞ ዲስቲንክሽን መስጠት ነው ለእነዚህ ሶስቱ ማለት ነው። ስለዚህ እሳቸው ራሳቸው ኮንሲስተንት የሆነ ነገር ሲናገሩ አናያቸውም። ዘርዝረው ለመናገር ሲሞክሩ የነበሩት እሳቸው ናቸው። እሳቸው ራሳቸው ኮንሲስተንት የሆነ ነገር ሲናገሩ አናያቸውም። ኦኬ፣ አሁን እንግዲህ የሚዲያ ዘመን ነው። እነዚህ ወገኖች ወደ ሚዲያ መጥተው መናገር ሲጀምሩ ወገኖች፣ በቤተ እምነት ውስጥ ያለ የአገላለጽ ችግር የቃል እጥረት ብቻ አይደለም እያየን ያለ ነው። ይሄ ታሪካዊ ነው ወገኖች፣ በቤተ እምነቱ ውስጥ የአመለካከት የእምነት ልዩነቶች መኖራቸውን ጭምር ነው እያየን ያለ ነው። ኦኬ፣ ስለዚህ እርስ በርስ የሚጋጭ እምነት ያላቸው ሰዎች ናቸው ማለት ነው ቤተ እምነቱ ውስጥ ያሉት። ይሄ የእርስ በርስ ግጭት ደግሞ በምዕመናን ደረጃ ብቻ ያለ አይደለም። አይሚን በቃ የአንደርስታንዲንግ ችግር ነው ብለን ልናልፈው እንችላለን፣ እንደዛ ቢሆን ኖሮ ማለት ነው። በምዕመናን ዘንድ ብቻ ይሄ ነገር ቢሰማ አንዳንዶች እዚህ ጋር እኛ ጋር መጥተው ቢወዛገቡ ወይል በቃ እምነታቸው ምን እንደሚል ስላልተረዱ ነው ልንል እንችላለን። በአገልጋዮች ደረጃ መጥተው አንዱ ፐርሰን ነው ሲል አንዱ ፐርሰን አይደለም ሲል፣ ኦኬ አንዱ ማንነቶች አይደሉም፣ ወልድ የሚባል ማንነት የለም፣ መንፈስ ቅዱስ የሚባል ማንነት የለም ብሎ ሲናገር፣ ሌላ አይ ሶስት ማንነቶች አሉ፣ አንድ ህላዌ ብቻ ነው ያለው ሲል፣ አንዱ አይ ሶስት ህልውናዎች አሉ፣ እነዚህ ህልውናዎች ናቸው ብሎ ሲናገር፣
በቤተ እምነቱ ውስጥ የአቋም ልዩነት ጭምር እንዳለ የሚያረጋግጥ ነገር ነው የሚሆነውና ስለዚህ እንግዲህ መሰረት የሌለው ቤተ እምነት ነው ፋውንዴሽኑ የሚያረጋግጥ ቤተ እምነት ነው ስለዚህ እንግዲህ ወይ ወደ ሚዲያ ባይወጡ ነው የሚሻላቸው እነዚህ ሰዎች ከዚህ በፊት እኮ ማን ነው እሱ የአርባ ምንጩ አስተውሱ ቄስ ታምራየው አሁን ሚዲያ ላይ እናገር ምክንያቱም በጣም ብዙ ማነው ስለነካ ማለት ነው ስለ አባቱ ይናገራል አለ ዮሐንስ 5 ቁጥር 1 ከዛ ደግሞ ስለ ልጁ ይናገራል ልጁን ምን አለ ይላል አምላክ የተባለው ዛ ቦታ ላይ ልጁ ነው አንዳንድ ጽሑፎቻቸውን የነሱን ማብራሪያዎች ስታዩ አይ ሁለቱም ነገሮች የሚያመለክቱት ወደ አብ ብቻ ነው ይላል ወልድ ደግሞ አምላክ ሊባል አይችልም እግዚአብሔር ወልድ የሚባል ነገር የለም ወልድ ተብሎ እግዚአብሔር የለም ልጅ ተብሎ እግዚአብሔር የለም ይሄ ቤተ እምነቱ አቋም ነው እግዚአብሔር ይባላል ወልድ ብሎ ተናገረሱ ግልጽ የሆኑ እነዚህ ጥቅሶች ደግሞ አደባባይ ላይ ስለሚነበቡ እነዚህ ሰዎች ምንም ኦፕሽን አልቀረላቸው ስለዚህ ወልድ የተባለበትን አግባብ ምንድነው እግዚአብሔር የተባለበትን አግባብ ለማብራራት ሲሞክሩ ነው የምናያቸው እንጂ አሁን ወልድ አምላክ መሆኑን እየተቀበሉ ነው እያመኑ ነው እና በቤተ እምነቱ ውስጥ ያቋም ልዩነቶች አሉ አንደኛ ወጥ የሆነ አስተምህሮ የለም አረግራጊ መሰረት ያለው ቤተ እምነት ነው እና ወገኖቼ ይሄ በፍጹም ከእግዚአብሔር ሊሆን የሚችል ንጽረተ ዓለም አይደለም ኮንሲስተንሲ የሌለበት ወጥነት የሌለበት ወገኖቼ እውነት ተለዋዋጭ አይደለም እንደ ዘመናችን ምንድናቸው እነዚህ የዘመናችን አሉ አይደል እነዚህ ትሩዝ ሪላቲቭ የሚሉ ማለት ነው እንደነሱ እንደ ኒው ኤጅ ሙቭመንት ምናምን አይነት አመለካከት ከሌለን በስተቀር ዶክትሪን ላይ አብሶ እግዚአብሔር እውነት አንድ ነው እግዚአብሔር ስለማንነቱ አንድ ነገር አንድ እውነት ነው ስለእግዚአብሔር ማንነት ሊኖር የሚችለው እርስ በርስ የሚጋጭ ነገር ሊኖር አይችልም በርስ በርስ ግጭት የእግዚአብሔር ማንነት ሊገለጽ አይችልምና ስለዚህ ይሄ ቤተ እምነቱ ትልቅ ችግር ነው እና ይሄ ደግሞ ኤክስፖዝ የሆነ ነው በአደባባይ የታየ ነው ለዚህ ደግሞ እግዚአብሔርን አመሰግናለሁ ማንነቱ ወይም ህልውና ላይ ማመናቸው መልካም ነው ማለት አብ የሚባል ወልድ የሚባል መንፈስ ቅዱስ የሚባል ህልውና አለ ብለው ማመናቸው መልካም ነው ግን ይሄንን ህልውና ማብራራት አለባቸው ወልድ የሚባለው ህልውና ከመቼ ነው የመጣው ከቤተልሔም ነው ወይስ ከዛ በፊት ነው ይሄ መመለስ አለበት ወልድ የሚባለው ህልውና ማርያም ከወለደችው በኋላ ነው ወይንስ በፊት ነው ወልድ ፈጥሯል ወይስ አልፈጠረም ከዚህ ጋር ያያይዛችሁ መመለስ አለባችሁ ትራንትም አውርተናል ግን በጣም ብዙ ስለላለነው እዚህ አሁን ያወራለሁት ወልድ እንደፈጠረን አያለን እንደፈጠረ ምን አይ ከሆነ ይግድ ከቤተልሔም አይደለም ማለት ነው ስለዚህ ከጥንት ከዘላለም ወልድ የሚባል አለ አብ የሚባል አለ ማለት ነው ስለዚህ ትምርታቹ ፈረሰ ለምን ሁለት ፐርሰን አለ ማለት ነው ይሄ አንዱ ነው ሌላው ነገር ደግሞ ፐርሰን የሚለውን በመናይበት ጊዜ እኔ ያለ አካል ሁሉ ፐርሰን ነው ለምሳሌ በእጄ ያስኳት ሞባይል እኔ አትልም ፐርሰን አይደለችም ስሜት የላትም አታዝንም እውቀት የላትም ማለት ሰዎች እንደምንለው አይነት ዳታ የለም ይያልኩ አይደለም ስለዚህ እውቀት ስሜትና ፍቃድ የሌለው ነው የራሱ እኔ ማለት የሚችል ማንነት ከሌለው አያስከድም ማለት ነው ስለዚህ እነዚህ ሶስቱ ስብእና የተባሉት ነገሮች እኔ ማለት ከቻሉ ስላሴ ለምን ነው አይቀበሉ ስላሴ ማለት እኮ ሶስትነት ማለት ነው አብ ወልድ መንፈስ ቅዱስ ማለት ነው አብ እንደሚያወራ አይተናል እኔ ሲል ማለት ነው የሞደው ልጄ ሲል ወልድ አባቴ ብሎ ሲያወራ አይተናል መንፈስ ቅዱስ ደግሞ እከሊንና እከሊን ለዩልኝ ብሎ ዮሐንስ ምዕራፍ 13 1 እስከ 4 ድረስ አይተናል እኔ ይላሉ እውቀት አላቸው ያውቃሉ መንፈስ ቅዱስ የእግዚአብሔርን ጠልቀ ነገር ሁሉ ይመረምራል ትሩዝ ምን ይታርጋን እዚህ የእግዚአብሔርን ጠልቀ ነገር ሁሉ ይመረምራል ያውቃል ተብሏል ስለዚህ መንፈስ ቅዱስ ዝም ብሎ ኢናኒሜት ኦብጀክት ሊሆን አይችልም
ያውቃል ማለት ነው። እኔ ይላል እውቀት አለው ስብእና አለው ማለት ነው። ስለዚህ ሶስት ስብእና ካለ ስላሴን መካድ አይችልም ማለት ነው። መካድ አይችልም። ስላሴ ማለት ሶስትነት ማለት ነው። የተለየ ነገር አይደለም። አብ ወልድ መንፈስ ቅዱስ አንድ ሁለት ሶስት ብለን የምንቆጥረው ፐርሰንስ ስለሆነ፣ ፐርሰን ማለት ደግሞ እኔ ማለት የሚችል እውቀት፣ ፈቃድ፣ ስሜት ያለው ማለት ነው። ስሜትንም በተመለከተ ማፍቀር፣ ማዘን ነው። መንፈስ ቅዱስ ያዝናል አለ። እንደውም አንድ ቦታ ላይ የሚገርመው ነገር መንፈስ ቅዱስን የሰደበ ይቅርታ አይደረግለትም ይላል። ይቅርታ አይደረግለትም። እንግዲህ ፐርሰን ያልሆነን ሰው ሰው መስደብ አይችልም። ወልድን ግን የሰቀሉት ይቅርታ ሊደረግላቸው ይችላል። ስለዚህ ፐርሰን ስብዕናን በተመለከተ ክሊር የሆነ የተጻፈ ነገር ስላለ ኦንሊ ጂሰሶች በዚህ ጉዳይ ላይ አስተማሪዎቻችሁ ልጠይቁ ይገባል። ሶስት ዲስቲንክት ፐርሰኖች ስላሉ ሌላኛው ኢየሱስ ወደ አባቱ ይጸልያል። አባቴ ላከኝ ይላል። እርስ በራስ ሲያወሩ እናያለን። ስለዚህ ፐርሰን ያልሆኑ አካላቶች እንዴት ነው እርስ በራስ የሚያወሩት? በዚህ ጉዳይ ላይ ብዙ ማውራት እንችላለን። አልጠቀስኩትም፣ ብዙ ነገር አለ፣ አልጨረስኩትም። ኤግዞስቲቭ አይደለም አሁን የተናገርኩት። በዚህ ጉዳይ ላይ ግን ልታስቡበት ይገባል ወንድሞች ለማለት ነው፣ እህቶችን ጭምር። አመሰግናለሁ። ዳኒ እግዚአብሔር ይባርክ፣ ተባረክ። አንድ ነገር ስትናገር መጣልኝ። ያው ከዚህ በፊት ቄስ ታምራየው የተባረረበት ሪዝን አለ። አሁን የሰማችሁት ቪዲዮ ላይ የእግዚአብሔር ልጅ የሚባል ማንነት አለ፣ ግን እግዚአብሔር ልጅ የሚባል አምላክ የለም ብሏል። አሁን ዳኒ በደንብ አድርጎ ነው ያስረዳችሁ። ባይዘወይ ሁሉም የተለያየ አይነት የእምነት አቋም ነው ያላቸው። አንድ አይነት የእምነት አቋም የለም። አንድ አይነት የእምነት አቋም የለም። ወገኖች ቅድም እስቲ እግዚአብሔር አብ ብቻ ነው አምላክ ብሎ የተናገረውን የወንድማችን የቄስ አለባቸው ጌታሁንን የሰማችሁ እስቲ አንዳንድ ቁጥር ብቻ ጻፉልኝ። ሁላችሁም ከሰማችሁ አሁን ደግሞ ማሰማችሁ የማንን ነው? እግዚአብሔር አብ ብቻ ነው አምላክ ብሎ ተናግሯል ወንድማችን ቄስ አለባቸው ጌታሁን። ይቅርታ አማን፣ ይቅርታ አማን። ቄስ አለባቸው ወንድማችን አይደለም፣ የስተት አስተማሪ ነው። በምንም ሂሳበኛ ወንድማችን አይደለም። ልክ ነህ። የክርስቶስ ተቃዋሚ መንፈስ ያለበት ሰው የኛ ወንድም ሊሆን አይችልም። ትክክል፣ ትክክል። ያው ቄስ አለባቸው የኦሊሰሱ ቄስ አለባቸው ፓስተር እግዚአብሔር አብ ብቻ ነው አምላክ ብሎ ተናግሮ ነበር። አሁን ደግሞ ሌላ ቄስ ታምራየሁም ይባል አለ። አሁን ቅድም ዳንዬ በደንብ ግልጽ አድርጎ የአስተምሮ የአቋም የእምነት ልዩነት አለ ለህዝቡ፣ እኔም ተናግሬዋለሁ ቅድም ፎር ደ ሴክ ኦፍ አርጊመንት ብቻ ለአርጊመንት ሲባል ብቻ ነው ሰዎቹን እዛ ጋር የሚያደናብሩት፣ እዛ እንትን ላይ የሚመጡትን ሰዎች ቲክቶክ ላይ የሚመጡ ሰዎች የሚያደናብሩት። እስቲ ቄስ ታምራየሁ ከድር ከአርባ ምንጭ ደግሞ ምን ይለናል ስለ እግዚአብሔር ልጅ? እስቲ አዳምጡት ይሄንን። ምዕራፍ 5:20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። አሜን አሜን። ሐዋርያ ዮሐንስ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ እግዚአብሔር ልቦና ሰጠን አለ። እውነተኛ በሆነው በእርሱ አለን አለ። እርሱ ልጁ ነው። እርሱ ልጁ ደግሞ እውነተኛ አምላክና የዘላለም ሕይወት ነው አለ። አያችሁ፣ አይተናል ዮሐንስ እንዴት አድርጎ እንደሚያብራራው። ስለዚህ የእግዚአብሔር ልጅ ማለት እውነተኛ አምላክ ማለት ነው። ተባረክ። እንግዲህ ሰማችሁ አይደል? አሁን ደግሞ የእግዚአብሔር ልጅ ማለት እውነተኛ አምላክ ነው። ልጁ እውነተኛ አምላክና የዘላለም ሕይወት ነው። አሜን ቱ ዲስ። አጨብጭቡላችሁም ከታች ለቄስ ታምራየሁ ከድር። ቄስ ታምራየሁ ከድር ምን ይለናል? እውነተኛ አምላክና የዘላለም ሕይወት ነው የእግዚአብሔር ልጅ። አያችሁ ዮሐንስ እንዴት እንደተረዳ፣ እንዴት እንደተረዳ አያችሁ ነው ያለን። አሜን ብለናል እኛም ይህንን በተናገረ ይህንን ድምፅ ደግሞ አሰምተን ስንጠይቅ ነው እንግዲህ ከሚዲያ እንዲባረር ያስደረገው ፓስተር ቀሲስ በረከት ማለት ነው። ቀሲስ በረከት ሁሉንም ነው የሚያሰናብታቸው። ቄሴ ሊያስሸባባው መጣ። እግዚአብሔር ፐርሰን አይደለም መንፈስ ነው አለ። እንዴት መንፈስ ነው ትላለህ? እግዚአብሔርማ ፐርሰን ነው አለው። ቄሴ ሊያሸባባው በዚህ እምነት ተከድቻለሁ ብሎ
ጥሎ ሄደ። እነን ታስታውሳላችሁ? ከዚህ ቀደም አይደለም? ከዚህ ቀደም ታስታውሳላችሁ? ቄስ ኤልያስ ሽባባው እንደዚህ መጥቶ እግዚአብሔር ፐርሰን አይደለም ፐርሰን ነው ተብሎ ከበረከት ጋር ትልቅ ግብ ግብ ውስጥ ነበር። አሁን ደግሞ ወንድማችን የፐርሰን ስቶኪንግ አይ ቲንክ እሱ ቪዲዮ ማገኘ ይመስለኛል። ቆይ ለሚ ቼክ ይሄን ቪዲዮ ማግኘት አለብኝ። የፐርሰን ስቶኪንግ የሚለው ቪዲዮ የምታስታውሱ ከሆነ የስ ስሙት እስቲ ይኸውላችሁ። ይሄ በረከትና ቄስ ኤልያስ ሽባባው ናቸው። እግዚአብሔር አሉ አይልም አለ ነው። ፐርሰን ኢዝ ቶኪንግ ማለት በረከት እግዚአብሔር ትንሽ ያዝናናኛል። ፐርሰን ኢዝ ቶኪንግ እያለ ነው። በኪ እንስማ ውስጥ ኤልያስ ሽባባውና በረከት የተወዳደሩ ነው በትምህርት እንስማው አንዴ። ሙሴ እግዚአብሔርን ፐርሰን ነው ብሎ ከተረዳው ይህም እናንተ ሌሎቹም ሰዎች እንደ ሙሴ ነው እግዚአብሔር የምንረዳው። እንደ ሙሴ ነው እግዚአብሔር የምንረዳው ይለናል ፓስተር በረከት። ምንድን ነው ሙሴ የተረዳው? እግዚአብሔር ፐርሰን ነው ብሎ ተረድቷል። ኦራይት፣ እስቲ ቄስ ኤልያስ ሽባባውን ስሙት። ያው ምን አለ በረከት? ሙሴ እግዚአብሔርን ፐርሰን ነው ብሎ ተረድቷል። ስለዚህ እኛም እናንተም ፐርሰን ነው ብሎ መረዳት ያለብን እያለ ነው። እና ቄስ ኤልያስ ደግሞ ከታች ይገባሉ። አሁን እንስማቸው። ተመልከቱ፣ እግዚአብሔር አብ ፐርሰን አይደለም፣ እግዚአብሔር አብ አካል አይደለም። አሁን ይህን ሁለቱም ልክ ናቸው ማለት በጣም ያሳዝናል። ና ኤግዛክት ሊኮትሩዝ ያሉን ይህንን ነው። አዎ እንደዚህ ነው። ገብቶሃል? ሰዎቹ ምንም የሚናገሩ ልክ ናቸው። በቃ አሁን ቆይ አንዴ ፓስተር ይህን ጨርሳ አንዴ ምን እንደሚሉ ንስ ፐርሰን ኢዝ ቶኪንግ ማለት አንድ ፐርሰን የብዙ ቃላት ተጠቀመ ያ ይህን የምታስታውሱት ነው። ከዚህ ቀደም ከፓስተር ጋር ሪያክት አድርገንበታል በዚህ ቪዲዮ ላይ። ስለዚህ አንደኛው ቄስ ኤልያስ ሽባባው ወደ ሚዲያ መጣ፣ ምን ብሎ ያምናል? እግዚአብሔር መንፈስ ነው ብሎ ያምናል። ፓስተር በረከት ደግሞ የሚዲያ ተጽዕኖ በጣም መቋቋም እስከሚያቅተው ድረስ ስለሆነ ፐርሰን ነው ወደሚል መጥቷል። እግዚአብሔር አብ ፐርሰን ነው ብሎ ያምናል። ቄስ አለባቸው ምን ይላል? ህልውና አለ፣ ሶስት ህልውና አለ ይላል። እግዚአብሔር አብ የሚባል ህልውና አለ፣ መንፈስ ቅዱስ የሚባል ህልውና አለ፣ የእግዚአብሔር ልጅ የሚባል ህልውና አለ። ከዚህ ውስጥ ግን አምላክ እግዚአብሔር አብ ብቻ ነው ይላል። ቄስ ደግሞ ታምራየሁ ከድር ደግሞ ይመጣና በዚህ በኩል የእግዚአብሔር ልጅ ማን ነው አለ፣ እውነተኛ አምላክና የዘላለም ህይወት ነው ይለናል። ስለዚህ እርስ በርሳቸው አንድ ወጥ የሆነ ትምህርት እንኳን የላቸውም። እና እንደዚህ አይነት የተወዘጋገበ ነገር ነው ያለው፣ ውዝግብግብ ያለ። አንደኛው ቄስ ከአንደኛው ቄስ ጋር የሚስማማም አይደለም። አሁን የኛው የምትመለከቱ ቄስ አለባቸው ከዚህ በኋላ እንዳይመጣም ሊደረግም ይችላል ማለት ነው በዚህ ሁኔታ። እና ይሄ ነው ያለው ነገር። አንድ ቪዲዮ ነበረ ፓስተር፣ ባለፈውም ታስታውሱ ከሆነ አንድ ቀሽ ወድ ቀሽ የሚባሉ አንድ ከዛ ቤተ እምነት የነበሩ ሰው ከዳኒ ጋር ውይይት አድርገው እኛን የተወሰነ ሀሳብ ሰጥተውን እንደዚህ ብንወያይ ጥሩ ነው፣ እንደዚህ ብናደርግ በጣም ጥሩ ነው ምናምን ብለው የነገሩን፣ እኛም ደግሞ እስቲ ሂዱና ቀሲስ በረከትን እንደዚህ ብለው የንገሩት ይምከሩት ብለን ሸኝተናቸዋል። በክብር አስተናግደን ምንም ያህል ወንድማማቾች ባንሆን የክርስቶስ ተቃዋሚ መንፈስ ያለበት ቦታ ቢሆኑ እንኳን ለነዛ ሰዎች ወንድም ናቸው ብለን ስላሰብን፣ እኛ ግን ያው በስርዓት አስተናግደን ልከናቸው ነበር እዛ ፓስተር በረከት ጋር ተገናኝተው ነበር። እና ይሄ ቪዲዮ አይ ቲንክ ነቡ ጋር አለ መሰለኝ። እስቲ ነቤ ማሰማት ምትች ከሆነ አሰሚንና እኔ ያው በጣም ስለማዝን ነው። ቢካዝ ሩም የሚከፍቱ ልጆችን እንደዚህ ቤት የሚከፍቱ ልጆችን አሸማቆ ውይይት እንዳይገቡ ልጆቹን አሸማቆ ቄስ የሚባሉ ሰዎችን አሸማቆ በቃ ሁሉም ሰልፍ ኮንፊደንሱን ያጣ ሰው ብቻ ነው ያለው ሚዲያ ላይ ሰልፍ ኮንፊደንስ የላቸውም። ልጆቹ ራሳቸውን ማስመለጥ አልቻሉ። ቅድም ኤፊ እየተናገረ ነበር፣ በጣም ፖሰስድ ሆነዋል በአጋንንት ኃይል እና ትላልቅ ሰዎችን ሁላ ሳይቀር ይሰድባቸዋል። አንድ የቤተ እምነት ልጅ አለ፣ እኔ ስሙን መናገር የማልፈልገው ልጅ ከዚህ በፊት ገብቶ ጥያቄ ተፈጠረበት። እንደዋወላለን፣ በውስጥ እናወራለን እና ይህ ልጅ ጥያቄ ተፈጥሮበት በቃ የቤተ እምነቱ የበላይ ጠባቂ የሆኑት ቤተሰብ ልጅ ነው እና ጥያቄ ኖሮበት ገብቶ
በቃ በጣም ሰድቦ ሙልጭ አድርጎ ነው ያስወጣው። ቄስ በረከት ሙልጭ አድርጎ ሰድቦት ምን አገባኝ የማንስ ልጅ ቢሆን እኔ የማንም ልጅ መሆን ይችላል ምናምን ይያለ አይ ቲንክ አውቆታል ይመስለኛል የማንም ልጅ ሊሆን ይችላል ምን አገባኝ ምናምን ይያለ በጣም ዲስሪስፔክት አድርጎ ነው ያስወጣቸው ነው አይ ዶንት ኖ እንደዚህ አይነት ቦታ ቁጭ ብሎ ሰው እንዴት ነው የሆነ ሰስፔንሽኑ እንዴት ነው ምቾቱ እንዴት ነው መሰደብ እንዴት ነው መሸማቀቅ እንዴት ነው ኮንፊደንስ ማጣት በራስ እንዴት ነው የሚለውን ነገር ራሱ ገብተው እንዲያስረዱ አንድ ቀን እድል አመቻቻለሁ እኔ በራስ አለመተማመን መቻላቸው ራሱ እንዴት እንደሚሰማቸው ይህንን ነገርም ትንላለሁ ነቡዬ ካለ አንተም በይነና እናስገባለን ሰዎችን እሺ ቪዲዮ እንዴት እንደሚከፈት አላውቅም ቆይ አንዴ ችግር የለውም በድምፅ ብቻ እንትን ማለት ይችላል ያ ኦኬ ከፍቷል አልኳቸው የጠየቁኝን መልሼላቸው አለ እነሱ ቢያላገጡ ባያላገጡ ሰሚውን ይመለከታቸዋል እና በዚህ መንፈስ ተረዱት ለዚህ ነው እኔ እዛ ጋር የገባሁት ወዲቀሽ ይህን በማድረጎ ምክንያት ነገሩን አባባሱት እንጂ እኔ አሁን የእርሶ ሀሳብ ይገባናል እኛ በእርሶ ምንድን ነው የሚባለው ኢንቴንሽን ላይ ጥያቄ የለንም እኛ የእርሶ ለምን ለማድረግ እንደፈልጉ ይገባናል ግን ያ የባሰ ቀጥሉ በርቱ እንደማለት ነው ለነሱ ምክንያቱም አውቀው የሚያደርጉ ሰዎች ናቸው ማብሸቂያ መስሏቸው የሚያደርጉ ናቸው ስለዚህ እርስዎ ያን ተሰማኝ ብለው ሲናገሩ ለካ ይሄ ነገር ነው የሚያበሽቃቸው የሚል ነገር ነው መልእክት የሰጡት እንጂ ምንም የፈየዱት ነገር የለም እነሱን ጥሩም የሆነው ያንን መንገዳቸውን ኢግኖር አድርጎ የእግዚአብሔር ቃል እየተናገሩ መቀጠል ነው ያኔ ባዶ መሆናቸውን በእግዚአብሔር ቃል መሰረት በሚደረገው ንግግር ላይ ምንም አይነት ነጥብ ማቅረብ የማይችሉ መሆናቸውን እያወቁ ሲሄዱ ያኛው እየረገፈ ሄዳል። በቃ ይበቃል። እንደዚህ አይነት ጉዳዮች ላይ መልስ እየሰጡ መቀጠሉ ጉዳዩም እነሱ ትክክል በዛ ይበቃል። በቃ ያ ይበቃል። አማን ስማው በመጨረሻ ስማ ያሉት መሴጅ በጣም ቆንጆ ነው። ለምን በመሐላችን ሰው እንዲማር ስም አስጨርሳቸውና በጣም ይገርማል። ጥሩ መልእክት አሳልፎ የመለሰላቸው ስማ ነው የሚሆነው። የሚመከርኩ ለሰነፍ እኮ እንደ ስንፍናው መልስለት ነው መጽሐፍ ቅዱስ የሚለው። ስለዚህ እንደዛ አይነቱ ነገር ሌሎችን ወንድሞቻችንን ነው የሚያበላሽብን። ምክንያቱም በዚህ አቋም እንደዛ አይነት የእግዚአብሔር ቃል ማይነገርበት ቦታ ላይ እዚያችን አናጠፋም ብሎ ወንድሞችና እህቶች ወስነዋል። በጣም ብዙ ማለት ነው። ለዚህ እንደ እርሱ አይነት ደግሞ መካሪ የመካሪያችንን ብለን የምናስባቸው ሰው እንደዛ አይነት ነገር ላይ መልሰው ሲያገኙ እነዚህ ወንድሞችና እህቶች ደግሞ ጥያቄ ይፈጥርባቸዋል ማለት ነው። እነዚህ ያው በእግዚአብሔር ቃል ላይ ለመወያየት እንደማይችሉ ስላወቁ ተመሳሳይ ስለሆኑ ያንን ትተን እኛ በእግዚአብሔር ቃል ላይ ብቻ ፎከስ አድርገን በቃሉ ላይ እዚህ በምናስተምረው ትምህርት ላይ ከእግዚአብሔር ቃል ውጭ የሆነ ነገር ካለ ሞግቱ ብለን በዛ መስመር እየሄደን ያለ ነው። የእግዚአብሔር ቃል እንደሚያሸንፍ እናውቃለን እናምናለን። እና በዛ መንገድ ቢመክሩን ይሻላል። እዛ የሚደረገው ነገር በሙሉ ወደ ኔጌቲቭ ነው። እንትኑ ፖዘቲቭ ሪዛልት የለውም። አውቆ የሚደረግ ነገር ስለሆነ እንዲያውም እርሶ ያን ስሜት ማንጸባረቆ ለካ በእግዚአብሔር ቃል መነጋገሩ ሳይሆን በዚህ ብንሄድ ነው ወደሚል ሌላ መንገድ ነው የሚመራውና እባኮትን ተባበሩን ለማለት ያክል ነው። እሺ በቂ አመሰግናለሁ። ያው ስሜቴ ይረዳሃል አንተም
ገብቷል አባባሌ እንደዛ በዛ መልክ ያዘት እንጂ እኔ ስለ ወንድሞች እህቶች ለማናደድ በማለት አይደለም። አንድ ነገር ግን ቢፈጠር ደስ ይለኛል። አንድ ነገር ቢፈጠር ደስ ይለኛል የምትለውን እውነት ነው። እውነትና ሐሰት ለመለየት ግን ሰው በሚበዛበት አካባቢ ጊዜ መሃል የሆነ ነገር እውነታውን ይዘን ለምሳሌ የኛ ወንድሞች አንዳንድ ነገር እንዳይሄው ሲናገሩ ቶሎ ያወርዷቸዋል ካልይዘው የሚሄዱትን በእኛም አካባቢ እንደዚህ ይታያል። መሃል የሆነ ርዕስ ተይዞ ሌላው ሰው እንዲድን ዳኛ ሰዓት እና እንትን ለይቶ ዳኛ ቀን ተቀጥሮ አንድ ርዕስ ተይዞ ውይይት ቢጀመር መልካም ነው እላለሁ። ምክንያቱም የሚፈርሰው ያ የሐሰቱ ትምህርት የሚፈርሰው በዚህ ነው። እኛም በአቅማችን እኮ እንደዚህ እያደረግን እንነጋገራለን እዚህ አዲስ አበባ እና ቁርጥ ቁርጥ በሚል ሳይሆን ሰሚ ባለበት ዳኛ ባለበት መሀለኛ ቆሞ ውይይት ብታደርጉ መልካም ነው እላለሁ። አመሰግናለሁ ስለሰማችሁ። ጥሩ ነው ወድቀሽ። እንግዲህ እንደሱ ነው መደረግ ያለበት። ያው የእንትኑ የቲክቶኩ ኔቸሩ ነው ትንሽ ችግር አለው። ባህሪው ነው ግን ይገባሉ። የትም ክፍል ላይ ያሉ ሰዎች እዚህም ይገባሉ፣ ይሰማሉ፣ ትምህርቶችን ይሰማሉ። እና መወያየት የሚፈልጉትን እንግዲህ በስነስርዓት መወያየት የሚችሉትን ሁሉ በስነስርዓት ያወያያሉ። መሳደብ የሚፈልጉ እንደዛ ከዛ ውጭ ያሉት ደግሞ ያው ይወጣሉ። እነኝ እናስተምራለን ብዙ ነገር እናደርጋለን የሚሉ እዚህ አይመጡም፣ ያውቃሉ። ምክንያቱም እዚህ ሊገጥማቸው የሚችለውን ነገር ስለሚያውቁ እዚህ አይመጡም። ስለዚህ ሌላ ቦታ ላይ የብሽሽቅ ስራ ነው ማድረግ የሚፈልጉት። በእግዚአብሔር ቃል መቋቋም እንደማይችሉ በደንብ ነው የሚያውቁት። እና እነኛ እናስተምራለን እንመራመራለን የሚሉትም እንተነትናለን የሚሉትም አንዳቸውም እዚህ የመግባት አይችሉም፣ ይፈራሉ። ስለዚህ ስለ እኛ እያወሩ እዚህ መግባት አይፈልጉም። ስለዚህ በፍርሃት ውስጥ ነው የሚኖሩት። ሁሉ እንተነትናለን እያሉ ሌላ ቦታ ላይ ተንታኝ ነን፣ እስኪ ከሌ ተንትን ከሌ ተንትን የሚባለው እስኪ እዚህ ግባና ተንትን በሉት። አንዳቸውም አይመጡም፣ ያውቃሉ እዚህ ምን ሊገጥማቸው እንደሚችል። ስለዚህ በእኛ ትምህርት ላይ ደግሞ እኛ ሌላ ቦታ ላይ ሄደን እነሱ ሊተነትኑልን ትክክል አይመጣም። ስለ እኛ ትምህርት መተንተን የሚፈልግ ስለ እኛ ትምህርት ጥያቄ ያለው ሰው እውነተኛ ከሆነ እዚህ መጥቶ ይጠይቃል። እንደዚህ የምታስተምሩት ትምህርት ምንድን ነው ብሎ እዚህ ነው መጥቶ የሚጠይቀው። እኔን ግን ስለ እኔ ትምህርት ሌላ ክፍል ላይ የሆነ ሰውዬ ላስተምርህና ያንተን ትምህርት የሚባለው ነገር ምንም ውሃ የሚቋጥር አይደለም ማለት ነው። እሺ፣ እናመሰግናለን። ዶሎ ወደፊቱ ገብተዋል። እኔ የጠየኩትን ጥያቄ እንደዚህ ነው። ለምሳሌ የእኛ ትምህርት እኛ እንማራለን፣ እኛ ጋር ቢገቡ እነሱ ቢከራከሩ ጥሩ ላይሆን ይችላል። እኔ ሌሎች ዓለም አቀፍ ውይይቶች አዳለ አለ አይደለም፣ ከእነሱም ከእኛም ወገን ያልሆነ ሰው መሀል ላይ ቆሞ ጊዜና ፕሮግራም ይዞ ርዕስ ይዞ ያቆመንና ከዛ በኋላ ላይ የእኛ ወገን የሆነው አስተማሪ የራሱ ትምህርት ያቀርባል፣ የእነሱ ወገን የሆነውን ትምህርት የራሱ ያቀርባል። ለምሳሌ ጥምቀት በሚለው ዙሪያ ላይ በተለያየ ምክንያት እየተጣመመ ይታያል። ዶሉ ስለዚህ ነገር ተነጋገሩ ብሎ መሀለኛ የሆነ ሰው ከእኛም ከእነሱም ውጭ የሆነ ሰው ፕሮግራምና ቀን ተይዞ ህዝብ ተሰብስቦ ፕሮግራም ተደርጎ መነጋገር የሐሰት ትምህርት በዚህ ነው የሚፈርሰው ማለት ማነሱ ያደርጋል። ወዲቀሽ እሱን ማን ነው የሚያደርገው? እነሱ ጋር ሄደን እንማርነው። ወዲቀሽ አሁን እሱን መሀለኛውን ሰው ከየት ነው የሚገኘው? ለምሳሌ እዚህ አዲስ አበባ የተደረገ አንድ ነገር አለ። ኢየሱስ ክርስቶስ እግዚአብሔር ነው የሚል እግዚአብሔር አይደለም በሚል ርዕስ ተይዞ እዚህ መስጊድ አካባቢ ውይይት ተደረገ። ውይይት ያደረጉት ሙስሊሞችና ሐዋርያቶች ናቸው፣ ግን ሌሎች ናቸው ዳኞች የነበሩ ሌሎች፣ ለምሳሌ ፕሮቴስታንት የሆኑ ኦርቶዶክስ ይሁን በዚህ ላይ ነበሩ። እነሱን ተከራክሮ መልስ ስላጡ ሐዋርያቶች ወንድሞቻችን ነው ወንድም መዝገበ ሄደው ተነጋገሩ፣ መሀል ዳኛ። ከዛ በመጨረሻ ሰውየው አረብ አደፈቀ፣ በቃ ወደቀ ማለት ነው። ትምህርቱ በዚህ ተሰበረ።
እና የነሱ ሳይሆን ዳኞች መሆን ያለባቸው ሌሎች ሙስሊሞችም ሊሆኑ ይችላሉ ወይም ሌላ ፓጋን የሆነ ሰው ሊሆን ይችላል ግን መጽሐፍ ቅዱስ የሚያውቅ ጥሩ አርጎ የሚያነጋግር ማለቴ ነው እንጂ የነሱ ዳኛ ሆኖ ወይም ደግሞ የኛ ዳኛ ሆኖ ማለቴ አይደለም እሱን ነገር ቲክቶክ ላይ ማድረግ አይቻልም ነው እኮ ምሎት ቲክቶክ ላይ አሁን ፓጋን የሆነ ሰው ማን ነው ተብሎ የሚፈለግ እሱ መሬት ላይ እንደዛ ማድረግ ይቻላል እኮ ግራውንድ ላይ አሁን ያሉትን ነገር ግራውንድ ላይ ማድረግ ይቻላል ቲክቶክ ላይ ግን እሱን ማድረግ አይቻልም ቲክቶክ ላይ ያለው አካሄድ የተለየ ነው እዚህ ጋር ያለው ነገር ምንድን ነው እኛ ስለምናስተምረው ትምህርት ላይ ጥያቄ ያለኝ የሚል ስናስተምር መጥቶ እዚህ መጠየቅ ይችላል እሺ ነቡዬ ከጨረሽ በጣም የሚገርም ነው ድንቅ ነው ወድቀሽ እጅግ አድርገን እናመሰግናለን በጣም እናመሰግናለን በእውነት ከራሳቸው ቤተ እምነት ነው ይሄ ሰው እኛ ጋር መጥቶ ይሄንን አናግሮን ነበረ እዛም ሄዶ የውይይት ጥሪ አድርጋችሁ በስርዓት እንዲወያዩ ይሄ ሁሉ ፍራቻ ነው በቃ በረከትን ቲክቶክ እንዲ አይደለም ቲክቶኩ በሚፈቅደው መንገድ እኔ ጀምራለሁ ወድቀሺ የጥሪዎትን በጣም አክብሬያለሁ እኔ እርሶን በጣም አክብሬያለሁ ትልቅ ሰውነት ስለዚህ ከማናቸውም የኦልጂሰስ ቤተ እምነት ሰዎች ጋር መሬት ላይ እርሶ እንዳሉት እንደተናገሩት ዲቤት ለማድረግ እንደ ቲክቶኩ እንደሚፈቅደው በኮሆስት ዲቤት ለማድረግ ፈቃደኛ ነኝ ይሄንን ቪዲዮ እንተና አድርገን በቲክቶክ ላይ እንጭነዋለን ለበረከትም እንደተነገረው ማንንም አያደርግም አይመጡም እኛ ቤት አይመጡም ፈሪዎች ናቸው እንደዚህ ናቸው አሁን ቲክቶክ ተንታኞች ይለናልኛ ስማችንን ተንታኞች ነው የሚለን ብዙ ጊዜ የሱን ትምርት መተምና ፈርሰውን ኑግቡ ይላል እንደምታቁት ብሎክ ያደርጋል በብሎክ ያሰናብተናል አንድ ጥያቄ መጠየቅ አይቻልም ስለዚህ በኮሆስት ለፓስተር በረከት በየትኛውም ራስ በጥምቀትም በእግዚአብሔር ልጅም በእግዚአብሔር አብም በየትኛውም የመጽሐፍ ቅዱስ ራስ ፓስተር በረከት ካንተ ጋር በኮሆስት ዲቤት ለማድረግ እኔ ፍቃደኛ ነኝ ወንድሞችም ዲቤት ለማድረግ አባካቹ አባታችን ወድቀሽን ጥሪ ተቀብላችሁ የዲቤት ጥሪ ለፓስተር በረከት እንድታረጉ አሳስባችኋለሁ ወንድሞቼ ቀጥሉ ሚቀጥል ሰው ካለቅ መቀጠሻ ዳኒ የምናልባት ኤፊ ዳኒ ሁላችሁም እኔ ከዚህ በፊት እኮ እነሱ ቤት እጄ ኦልሞስት 2 ሰዓት የሚሞላው ውይይት አድርጌያለሁና ማንንም እዚህ አይመጣም ምናምን የሚለው ምንድነው የራሱን ፍርሃት እኮ ነው እኛ ላይ ፕሮጀክት ያደረገያለሁ እና ፋይናሊ ኮንክሉዥን ሳልናገር ነበር በብሎክ ያስወጡኝ ማሜ እንደውም ሰዓት ያጅ ነበር ያዲ ደሞ አዋያይ ነበር እና መጨረሻ ላይ በብሎክ ነው ከዛ ቤት ያስወጡን እኔንም ማሜንም ማለት ነው ስለዚህ እንደዚህ የሚደረግበት የነውር ቤት ነው ሲጀመር ማለት ነው እኛ ፈርተን አናቅም ወነ ያዘ ሰው አይፈራም እኛ ሄደን ተዋይተናል እኔ ሄጄ ፎርማል ዲቤት ነው ብሎ ማለት ነው ከአዲኤል ጋር የነበረኝን የጽሑፍ ልውውጥ ኦዲዮ ምናምን ማሳየት ይችላል በቃ ቃል ገብቶ ፍጹም ብሎክ አናረግም ደስ በቃ በስርዓት የተጠበቀ የጨዋ ውይይት ምናምን ብሎ መጨረሻ ላይ ግን ኮንክሉዥን ሳልናገር ነው በብሎክ ያስወጡኝ ኦኬ ስለዚህ እሱ ነው የትም ሄዶ ተዋይቶ ማቅ በታሪክ ማለት ነው በታሪክ የሌላ ሰው ቤት ሄዶ ኦንሊ ጂሰሶች ሊሆኑ ይችላሉ እሱ አድርጉ የሚላቸውን ብሎክ አድርጉ ካላቸው ብሎክ የሚያረጉ ሚውት አድርጉ ካላቸው ሚውት የሚያረጉ እንደዛ አይነት ሰዎች ካልሆኑ በስተቀር የማንም ቤት ሄዶ ተዋይቶ ማቀው እሱ ነው ፈሪው እሱ ነው የፍሬም ባለ ጊዜ ስንት ቀን ነው እነሱ ቤት ገብቶ ፊት ለፊት ቻሌንጅ ያደረገው ስለዚህ ይፈራሉ ምናምን ይላል ግን ፍርሃቱ ያለው የሱ ልብ ውስጥ ነውና ይሄ ሳይኮሎጂካል ፕሮጀክሽን ነው የሚባለው ሰው ራሱ ውስጥ ያለውን መጥፎ ስሜት በሌሎች ላይ ፕሮጀክት ሲያደርግ ማለት ነው እና ይሄ ነው እኛ ገብተን እየተወያየን ነው አማንሻሎምም ገብቶ ፎርማል ውይይት አድርጓል ኮንክሉዥን እንዳይናገር አድርጎ ነው ያስወጣውና
እንደዚህ አይነት ስራ ይሰራል እሱ ጋር ከተከደ ማለት ነው እንደዚህ ሆኖ ግን ስቲል ጫዋ የሆነ ሰው መካከለኛ መሆን ይችላል ሆኔ ብሎ ቃሉን የሚሰጠን ሰው ካለ እኔ አሁንም እጄ ልወያየው ፈቃደኛ ነኝ ሌሎችም ወንድሞች አሉ ያለምንም ኢኒሼቲቭ ደግሞ ይሄው ኤፍሬም በተደጋጋሚ ዛ እየገባ እየተወያየ ነው ይፈራሉ ምናምን ይላልና የራሱን የፍርሃት ስሜት ነው በሌሎች ላይ ፕሮጀክት ያደረገ ያለው ፈሪው እሱ ነው ይሄ እንድታወቅ ነው thank you ዳንዬ that's true ኤፍ ይቀጥል ያ ዳን sorry ብዙ አላውራም ባለፉት 4 ቀን 3 ጊዜ ነው ብሎክ የተደረኩት በ4 ቀን 3 ጊዜ ኢማጂን ያውም ያለ ምክንያት ያለ ሰው ሁሉ ያየ እና ብሎክ የሚያረጋው የማያሰራው ራሱ ነው እንጂ ከኛ ጋር አይደለም ታች ያላችሁ ኦንሊ ጂሰሶች ሲጀመር እውነት እናንተ ጋር ካለ ቤት ተከፍቶ ግቡ ተብላችሁ አትገቡ እሱና ተብሎ አይመጣ እናንተ ጋር ገብተን ማውራት አንችል ደሞ መታቆት ነው የተጠየቁት ደሞ ግልጽ የሆነ ነገር ነው እና አትዋሹ ምናም ማለት አትችሉ የደበቃችሁት ነገር አለ ማስረጃዎች አለን አረ አሁንም ግባና አውራ ሳሚ ሳሚ ግባና አውራ ተፈልክ ማንንም አይከለክል መብት ነው እና ይሄን እንድታስተውሉ ፈልጋለሁ ኦንሊ ጂሰሶች ታንክ ዩ